ሰላም ሰላም ውድ የሆነ ፋፊካ ቲቪ ተከታታዮች እንደምን ሰነበታችሁ? እንደተለመደው በዛሬው ቀን ፕሮግራማችን ፕሮፌሰር መሐመድን ይዘን ቀርበናል። ፕሮፌሰር መሐመድ ሐሰንን ለማስተዋወቅ ያህል ሲኒየር ዲፕሎማት እና ደራሲ ናቸው። በዓለም አቀፍ ፖለቲካ፣ ጂኦፖለቲክስ አዋቂና ተመራማሪ፣ በተለይ የአፍሪካን በሚመለከቱ ጉዳዮች። በሚኖሩበት በበልጅየም አገር የሌበር ፓርቲ አባልና በአውሮፓ የጸረ ኢምፔሪያሊዝም ሊግ መሪ ተሳታፊ፣ በኢትዮጵያ ደግሞ የሶማሌ ክልል ፕሬዚደንት አማካሪ፣ እንዲሁም ብዙ ጥናታዊ ወረቀቶችን ያቀርቡና ንግግራቸውና ቃለ መጠይቆቻቸው በብዛት ተሰራጭተው የሚገኝ ምሁር ናቸው። በተለይ ደግሞ የዚሁ የኛ ድርጅት የሆነፍ አፍሪካ ቲቪ ፕሬዚደንት ናቸው። ፕሮፌሰር መሐመድ ሐሰን እንኳን ደህና መጣ። እንኳን ደህና ቆያችሁኝ። በመጀመሪያ አመሰግናለሁ ለመጋበዜ። ይህንን ጉዳይ የጠየቁበት ምክንያት ስለ ግብፅ እናውራ ያልኩበት ምክንያት አብዛኛው የአፍሪካ ቀንድ ሕዝብ ከዛም አልፎ ወንድሞችና እህቶች ኢትዮጵያኖች አሁን ግብፅ ያለችበትን ሁኔታ እንዲረዱ ስለፈለግኩ ነው። በጣም ጥሩ ፕሮፌሰር። ያው እንደጠየቁት አሁን ዛሬ የምናወራው የጥንቷ ግብፅ እንደሚታወቀው የብዙ ሺህ ዓመት ታሪክ ያላት ሀገር ናት። ግን አዲሲቷን ግብፅ ከ1805 በሱልጣን መሐመድ አሊ ተብሎ በሚጠራው መሪና በልጆች ልጆቹ ተመርታ እስከ 1952 የቆየችው ግብፅ፣ ይህ መሪ ማን እንደነበርና ከየት እንደመጣ ፕሮፌሰር ይነግሩናል። ከዚያም በኋላ በ1952 ፕሮፌሰር እንደምታውቀው ያው በአዱባት አልአህራር ተብለው የሚታወቁ ወጣት መኮንኖች የመንግስት ግልበጣ ካደረጉ በኋላ በመጀመሪያ መሐመድ ነጂብ ስልጣን ከያዘ በኋላ ከጥቂት ዓመታት በኋላ ጀማል አብደናስር ስልጣኑን ይዞ ቆይቶ እስከ አረፈበት ቀን ድረስ እስከ 1971 ስልጣን ላይ ቆየ። ከዚያም ፕሬዚዳንት የእሱ ምክትል የነበሩ ፕሬዚዳንት አንዋር ሳዳት ስልጣን ያዘ። እሱም በ1981 ከተገደሉ በኋላ የእሳቸው ምትክ የነበረው ወይም ምክትል የነበረው ፕሬዚደንት ሁስኒ ሙባረክ ስልጣን ላይ መጣ። ከዚያ በኋላ በተደረገው ህዝባዊ አመፅ ወይም እንቅስቃሴ ሁስኒ ሙባረክ በ2011 ስልጣን ከለቀቀ በኋላ በ2012 የመሐመድ ሙርሲ ወይ የዶክተር መሐመድ ሙርሲ ተብሎ በሚታወቀው መሪ አገሪቷ ተመራች። ከዚያም ከአንድ ዓመት በኋላ አሁን በስልጣን ላይ ያለው ጀነራል አብደልፈታህ አሲሲ ተብሎ በሚታወቀው ጀነራል እየተመራች ነው። እና እነዚህን ነገሮች ፕሮፌሰርን አንድ በአንድ እየሄዱ ስለነዚህ ነጥቦች ይነግሩናል እና በጥሞና እንድንከታተል እለምናችኋለሁ። ከዚያም መድረኩ ወደ ፕሮፌሰር ወደ አንተ ነው። እንግዲህ በጣም ጥሩ። ቅድም እንደተናገርኩት ግብፅ ከትልቋ የአፍሪካ ቀንድ አገሮች አካል በሁለት መልኩ፣ አንደኛው የቀይ ባህር አጋር ነች፣ የስዊስ ካናል አገር ነች፣ አልፎ ተርፎ ደግሞ የናይል ተፋሳሽ አገር ነች። እኛንም ይመለከተናል። ከእኛም ጋር ብዙ አይነት ዝምድና ያላት ነች፣ ከምስራቅ አፍሪካ እና ከአፍሪካ ቀንድ። ሁለተኛ፣ አንዳንድ ጊዜ በዩቲዩብ በአማርኛም በሌላም ነገር በዚህ በህዳሴው ጉዳይ ላይ ግብፅ ስትጠቀስ እና ስለ እሷ ሲነገር ስለምሰማ ነው። አብዛኛው አማርኛ ተናጋሪ የሆኑት ወንድሞቻችን አፍሪካ ቀንድ ላይ ለሚኖሩ ግልጽ የሆነና ሀገሪቷ ምን ላይ ሁኔታ እንዳለች እንዲገነዘቡ ስለፈለግኩ ነው። ነገሮቹን አንድ ጊዜ ሀገሪቷን ሁኔታ ካወቁ በኋላ የራሳቸውን ትንታኔና የሚሰሙትን ኢንፎርሜሽን ዲሊንክ አድርጎ ክሊርሊ እንዲያዩ ስለፈለግኩ ነው። ለዚህ ነው ዛሬ ከአንተ ጋር ከመሐመድ ጋር በዚህ ጉዳይ ላይ እንድንነጋገር የፈለግኩት። በመጀመሪያ ደረጃ ግብፅ እንዳልከው በጣም ረጅም ታሪክ ያላት ሀገር ነች። ግን ስለ ሞደርን ኢጅፕት ነው ከመሐመድ አሊ እስከ 52 ከ52 እስከ ዛሬ ድረስ ያለውን ሁኔታ
ተካክሰን ለማሳየት ነውና አሁን ያለችበትን ሁኔታ ግብጽ ምንድነች ሁኔታው ምንድነው የኢኮኖሚክ ዘቷ ምንድነው ህዝቧ እንዴት እንደነ ሰፊ ህዝቡ እንዴት ነው የሚኖረው ያላቸው ሀብት ምንድነው ወዴትስ ያመራች ነው ለሚለው አንድ ላይ ሆነን እንድንገመግም ስለፈለኩ ነው። ግብጽ እስከ ሸግር ዘት 805 ድረስ ለ300 ዓመት በላይ መማሊክ የሚባል ስርዓት የነበረበት ሀገር ነው። መማሊክ ማለት እነዚህ መምሉክ ከሚለው ቃል የመጣ ነው። እነዚህ ድሮ ባሪያ የነበሩ በኋላ ስልጣን የያዙ ክፍሎች ናቸው። ለ300 ዓመት በላይ ግብጽን ሲያስተዳድሩ ነበሩ። የኢኮኖሚክ ስርዓታቸው በፊውዳሊዝም ላይ የተመሰረተ ማለት ይችላል። ብዙ ሞደርን የሆነ አመለካከትን ያላቸው ሰዎች አልነበሩም። ከነሱም አንዱ በኋላ የግሪክ አልቤኒያን የሆነው መሐመድ አሊ በኋላም የትንባሆ ነጋዴ የነበረው እነሱን ገልብጦ አባሮ ስልጣን ይይዛል። ስልጣን የያዘው ከፈረንሳይ ሪቮሉሽን በኋላ ነው። ምክንያቱም መሐመድ አሊን እንዲገነዘብ ያደረገውና ይሄንን ለውጥ እንዲያደርግ ያደረገው የመጀመሪያ አውሮፓ ውስጥ አይተንቲክ የሆነ ቡርዣ ሪቮሉሽን የተካሄደው ፈረንሳይ ሀገር ነበር። ያ ሪቮሉሽን በ1789 የታወቁት የታሪክ ሰው በ2012 ያረፉ እንግሊዛዊ ተራማጅ እንግሊዛዊ ኤሪክ ሆክስባውም በመጻፋቸው ላይ ሲናገሩ የመጀመሪያው መጻፋቸው ላይ ኤጅ ኦፍ ሪቮሉሽን ሲጽፉ በመጀመሪያው ትናቸው ላይ በሺ 780 ዓለም እንዴት እንደሚመስል ጆርናሊስት ሁኜ ብመለስ ኖሮ ዓለም እንዴት ይመስል ነበር። ለምሳሌ ኮምፔር ሲያደርግ አሁን ፓሪስ ትልቅ ከተማ የሆነችው በዛን ጊዜ በጣም ትንሽ የሆነች ቀበሌ በከስልጣኔ የራቀች ነች እና ፈረንሳይን በፊውዳል ስርዓት በጣም የቆረቆዘ አውሮፓም በጣም እንትን ያለ ነው። እንግሊዝ ነች ትንሽ በቴክስታይል ኢንዱስትሪ ዲቨሎፕ እያደረገች ስትመጣ የፈረንሳይና የእንግሊዝ ጦርነትም ብዙ ስለተካሄደ የአሜሪካንም ነጻነትን ሰፖርት አርጋ ፊውዳል ፈረንሳይ ብዙ ረታ። በኋላ በዛ ላይም ክራይሲስ ገባች። አብዮቱ ከመምጣቱ በፊት በጣም ፊውዳል የሆነ ስርዓት ወደ ኋላ የቀረ አመለካከቱ በአጼና በቤተክህነት የተመሰረተ ነበረ። እና ምን ይላል በዛን ጊዜ ቦምቤ ውስጥ የሚኖረውን ሰው እና ፓሪስ የምትባለው አሁን እንደዚህ ትልቅ ሆነቻ እዛ ላይ የሚኖር ሰው በመሐከላቸው ያለውን ልዩነት ለማስቀመጥ ነው። እና በ1780 ቦምቤ ውስጥ የሚኖር ሰው ብዙ ኢንፎርሜሽን አለው ስለ ዓለም። ፓሪስ የሚኖረው ሰው በዛን ጊዜ አመለካከቱም ሆነ ግንዛቤው ስለ ዓለም በጣም ወደ ኋላ የቀረና እንደውም ከዓለም ውጪ ኑሮ ነው የሚኖረው። ግን የሚገርመው ከ7-9 ዓመት በኋላ የፈረንሳይ ሪቮሉሽን አዲስ አይነት አመለካከት አመጣ። አዲስ አይነት ሰውን ቀየረ። ሁለት አዲስ አይነት ስርዓት ፈጠረ። ያ ስርዓት ደግሞ የመጀመሪያ ጊዜ መንግስትና ቤተክህነት የተፋቱበት የሲቲዝንስ ራይት ያለበት ፓተርኒቲ ኢጋሊቲ ኢኳሊቲ የሚለው አዲስ ኔሽን ስቴት የሚባለው ይህ አሁን የምታየው የፈረንሳይ ባንዲራ ሁሉ የመጣው ያኔ ነው። ያ አብዮት ሲመጣ እንግሊዝ ይሄንን ስለፈራች፣ እሷ ደግሞ አውሮፓ በጠቅላላ በቴክስታይል ኢንዱስትሪ ዶሚኔት ስለምታደርግ ሌሎች ሀገሮች እሷ ያላትን የኢንዱስትሪ እንትን እንዳይደርሱ በራሷ በምታፈራቸው የኢንዱስትሪ ምርቶች በተለይም ቴክስታይል አውሮፓን ተቆጣጠረች። በዛን ጊዜ ጀርመንም አልነበረም፣ ጣሊያንም አልነበረም። ይህ ሁሉ ኔሽን ስቴትሳው የምናያቸው አልነበሩም። ግን ያ አብዮት እንደፈነዳ ምናምን እንግሊዝ ፊውዳል ስቴቶችን ይዛ ይህንን አብዮቱን ለመቀልበስ ፈለገች። አብዮቱ ከአንድ ዓመት በኋላ ራሱን ለመከላከል ወጥቶ ዲፌንስ ማድረግ ጀመረ። መጀመሪያ ያሁን ቤልጅየም የሚባለውን ኤሪያ ሁሉ እንትን ብሎ ሆላንድና ቤልጅየምን ቆረጡ። ምክንያቱም ሆላንድ በጊዜዋ ዴፖ ነበረች የብሪቲሽ ቴክስታይል እንዳይገባና የሎካል ኢንዱስትሪ ዲቨሎፕ ካደረገበት አንዱ ነው። እና ይሄንን በዚህ ጦርነት ስትቀጥል ናፖሊዮን እስከ ግብጽ ድረስ ሄዶ በዛ ሲያልፍ እዛ ያደረገውን ምናምን መሐመድ አሊ ኦብዘርቭ ያደረግ ነበር።
ከዛዲ በናፖሊዮን ወጥቶ ራሱ ወደ አውሮፓ ጦርነት ውስጥ ምንም በሪቮሉሽን እና ካውንተር ሪቮሉሽን በነበረው ጦርነት ውስጥ ስነት መሐመድ አሊ ስልጣኑን ይወስድና የፈረንሳይ ሪቮሉሽን ያደረጉትን ሶስቱን ፒላር እሱ ይደቅና ግብጽ ውስጥ ያደርጋል። በመጀመሪያ መማሊኮቹን ያባርና ይገልና አዛር ዩኒቨርሲቲውን ሪፎርም ያደርጋል። ሁለተኛ አግሪካልቸራል ሪፎርም አደረገ፣ ስቲል ኢንዱስትሪ ቢልድ አደረገ ምናምን ወደ ሞደርናይዜሽን ኢንዱስትሪላይዜሽን መጓዝ ጀመረ። አልፎ ተርፎ እንደምናውቀው በዛን ጊዜ ግብጽ የኦትማን ኢምፓየር አባል ነበረች። አልፎ ሄዶ ሲሪያንም ነጥቆ አዲስ ማርኬት ትልቅ የሆነ ማርኬት እየፈጠረ መጣ። በዚህ ሁኔታ አዳዲስ የሞደርን ቲንኪንጎችም ዲቨሎፕ ያደረጉ በመሐመድ አሊ ስርዓት ውስጥ ከ1805 እስከ 1840 እስከተሸነፈ ድረስ ቀጠለ። እንግሊዝ አውሮፓ ውስጥ የነበረውን ችግርና በወተርሎ ቤልጅየም ውስጥ በ1815 የፈረንሳይን አብዮትን ካሸነፈች በኋላ ሪስቶሬሽን በሚለው የድሮ ፊውዳል ስርዓትን ለመመለስ ሪስቶር አረጋለሁ ድሮ የነበሩትን ነገስታት መልሳለሁ ብሎ ብላ ሪስቶር አረገ። ሪስቶር ታርግ እንጂ የፈረንሳይ ሪቮሉሽን መሰረቱ ሰፊ ስለሆነ ወደ ፊውዳሊዝም ልትቀይረው አልቻለችም። በኋላ ግብጽ ትመለስና መሐመድ አሊ ላይ 16 የፊውዳል ስቴቶች ኢንክሉዲንግ ብሩሲያ የትልቁ የጀርመን በኋላ መስራች የሆነውን ክፍል ይዛ ልክ የብሩሲያም ጦር ናፖሊዮን ላይ እንደወረረችው መሐመድ አሊን ይወሩና ብሎኬድ ያደርጉና የነበረውን ኢንዱስትሪላይዜሽን ለማፍረስ እሱን ይጥሉና ግብጽ የነበራትን የስቲል ኢንዱስትሪ ምናምን ማፍረስ አለባት ብሎ ልክ ዩናይትድ ስቴትስ ኢራቅን እንደወረሩ የመጀመሪያው ኢራቅ ላይ ያደረጉትን ኮንዲሽን 16 ሌላ የፊውዳል ስቴት ብሪተን መታ መሐመድ አሊ ከስልጣን ታሰናብታለች በ1840 እና ለልጁ ከዲፍ እስማኤል እንዲተካ ታደርጋለች። ከዛን ጊዜ ጀምሮ ግብጽ ሰማይ ኮሎኒ ኦፍ ብሪተን ሆነች። ትንሽ እንደተቆየ ፈረንሳዮች የጀመሩት አይዲያ ነበረ ስዊስ ካናል መስርን ግብጽን ለሁለት ቆርጦ በዛ ውስጥ ወደ ቀይ ባህርና ከቀይ ባህር በኋላ ወደ ኢንዲያን ኦሽን የሚጓዙበትን በ1868 ይከፍታሉ እንግሊዞች። መጀመሪያ ሀሳቡ የፈረንሳይ ነበር። የእንግሊዝ ካፒታል ዶሚኔት አድርጎት እንትን ይሆናል። ከዛ ቀደም ብላ እንግሊዝም ሮጥ ብላ ኤደን የሚባለውን ሳውዝረን የመንን ትቆጣጠራለች በ1839። አራ ፈረንሳይም ሮጣ ጥቡቅ ሰሜን ጅቡቲን ትይዛለች። ተስፋፍታ ደግሞ ይህን ጅቡቲ ትፈጥራለች። ይሄ የሁለቱ ሀያናሎች ሩጫና ወደ ኤዥያ የመሮጫ እንትን ነበር። አሁን መታየት ያለበት ከሊቨርፑል የሚነሳ የእንግሊዝ መርከብ ቦምቤ ለመሄድ ኢንዲያ ለመሄድ ድሮ ቀጥታ እንደዞ ሳውዝ አፍሪካን ዞሮ እንትን ብሎ ነው ቦምቤ የሚደርሰው። ይሄ ማለት ምንድን ነው? ከዛ የሚነሳው ወይም ከእንግሊዝ ከለንደን የሚነሳው መርከብ እስከዛ ሊደርስ ድረስ 19100 ኪሎ ሜትር በላይ እስከ 20000 ድረስ ኪሎ ሜትር እንደዚህ አፍሪካን ዞሮ መሄድ ነበረበት። ትልቅ ኳሊታቲቭ ለውጥ አመጣው ካናሉ ወይንም ግብጽ ለሁለት ተከፈሉ በኋላ ያቺን ካናል በመስራታቸው 9100 ኪሎ ሜትር ቀነሰላቸው ወደ ኢንዲያ። ኢንዲያ በጣም ኢምፖርታንት የሆነች የብሪቲሽ ኮሎኒ ስለነበረች ብሪተንም ኢንዱስትሪውንም የገነባቸው በመናምን በህንድ ጫንቃ ላይ ህንድ ውስጥ የነበረው ቴክስታይል ጠንካራ ነበር ከእንግሊዝ ይበልጥ ነበር። ያንን አፍርሳ ተቆጣጥራ ምን ብላ ግሬተር ኢንዲያን ከመሰረተች በኋላ ያንን ለመቆጣጠር ለሷ ኢምፖርታንት ነበር። ዊዛውት ብሪቴን ዊዛውት ኢንዲያ ብሪቴን ምን ልታደርግ አይችልም፣ ትፈርስ ነበር፣ ትወድቅ ነበር፣ ተፎካካሪዎቹን መዋጋት አትችልም ነበረ። እና ህንድ በጣም በጣም ኢምፖርታንት ነች ለእንግሊዝ ኢንዱስትሪላይዜሽን ከፍተኛ ሮል የተጫወተች ነች። ስለዚህ መሐመድ አሊን ወረው ካስገደዱት በኋላ ኢንዱስትሪ የሰራውን የስቲል ኢንዱስትሪ ምናምኑ ቀጩት። በእና ኤሪክ ኦፕስፋውን ሂስቶሪያኑ ምን ይላል? መሐመድ አሊ ሰክሲድ ቢያደርግ ኖሮ ምን ይሆን ነበር? የዓለም ታሪክ ሌላ መልክ ይዝ ነበር። አሁን ያለንበት ሁኔታ ባልሆነ ነበር። አሜሪካም የነሱ ኮሎኒ ነች። ነባህላ በራሳቸው ጥፋት ነው እና በሂስቶሪካል ዲቨሎፕመንት ዛ በሆነው ነው ዳን አሜሪካ መጨረሻ ላይ ከነሱ ይወጣ
የሃይነ ሲቹዌሽን ለጻ ሆነ በ1776 በጀመረው ክፍል ነጻ ወጣ። እንደዛ ሆኖ ከተለ አሁን ስለ ግብጽ ነው የምናወራው። እዚ ላይ ሜጀር ፒላሮችን መሐመድ አሊ ካደረገ ነገር አንዱ ናሽናል አርሚ የገነባ ሰው ነው። የግብጽ አርሚ ኮሎኒያሊስቶች የገነቡት አይደለም። የግብጽ አርሚ ከመሐመድ አሊ ነው የገነባው። በቴክስታይል በስቲል ኢንዱስትሪም አንዳንድ የመሳሪያዎችን የመስራት ምናምን ካፓሲቲ ሁሉ አርጎ ነበር። መጨረሻ ከጣሉት በኋላ ልጁን ከዲፍ እስማኤል የሚባሉን ለውሸት አስቀምጠው ከላዩ ላይ ሲቆጣጠሩ ነበር። እስከ 1952 እና 53 ድረስ 110 ሺህ የግብጽ የእንግሊዝ ወታደሮች ስዊስ ካናልን ይቆጣጠሩ ነበር። ከዛ ከስዊስ ካናል የሚመጣው ሀብትና መተላለፊያው ቀረጡ ሁሉ ለእንግሊዝ ነበር፣ ለእንግሊዝ ግምጃ ቤት ነበር የሚሄደው። ስለዚህ ግብጽ በጣም ኢምፖርታንት ነች ከኢንዲያ በኋላ ለእንግሊዝ ኮሎኒ። ይሄ አንደኛው ፒላር ነው። አርሚውን የፈጠረው መሐመድ አሊ ስለነበረ ናሽናሊስት ሴንቲመንት ስለነበረ ጥቂት እንደዛ ከቀጠለ በኋላ ብሪቲሾች ምናምን እዛ አርሚ ውስጥ ሊቀበሉ ያልቻሉ የሀገራቸውን ነፃነት የሚፈልጉ ኦፊሰሮች አህመድ ዑራቢ በሚባለው ውስጥ ምስጢራዊ ድርጅት ፈጥረው እየተከታተሉ እኛ ሀገራችን ነፃ ማውጣት አለብን በሚል አመለካከት የእንግሊዝ ኦፊሰሮችን መግደል ጀመሩ። ይሄ አንደኛው ስቴት ነው። ይሄ መጀመሪያው ከመሐመድ አሊ በኋላ የናሽናሊስት ሴንቲመንት ያለው ሀገራችን ነፃ ማውጣት ያለበት ብሎ እነዚህ ኦፊሰሮች ያቋቋሙት ነው። ይሄ አንደኛው ነው። ሁለተኛ የመሬት ይዘቱ፣ የመሬት ይዘት በተለይ የእርሻና የገበሬውን ጥያቄ መሐመድ አሊ ሪፎርም አድርጎ ነበር። ያንን ሪፎርምን ብሪቲሽ ቶሎ ብሎ አቁሞ በራሳቸው ቁጥጥር ስር አደረጉ። 80% የነበረው የእርሻ መሬት በ2000 ቤተሰቦች እንዲያዝ አደረጉ። የቀረው 20% ደግሞ በ20000 ቤተሰብ እንዲያዝ አደረጉ። ማለት ምንድነው? የመሬት ጉዳይ፣ የእርሻ ጉዳይ በ22000 ቤተሰቦች ነበር። የቀረው ሌላ ግብጻዊ ዝም ብሎ ግብጽ ላይ የሚኖር ባሪያ እንጂ የዛ ሀገር አባል አይደለም። ከዛ አልፎ ተርፎ ግብጽ ደግሞ ይሄ የጥጥ ታመርት ነበር። በአሜሪካን ሲቪል ዎር በ1820 እስከ 40 ድረስ የቀጠለው የአሜሪካን ሲቪል ዎር በዚህ በሰሜኑና በደቡቡ መካከል አብዛኛው ጥጥ ደግሞ ሲመረት የነበረው በደቡቡና በባሪያ ስርዓት ላይ የተመሰረተው ክፍል ነበረ መገንጠል የፈለገው ከአሜሪካን ፌዴሬሽን። የዓለም የጥጥ ምርት ቀነሰ እና ግብጽ ትልቋ የጥጥ ታመርት ነበረ። ይሄ ደግሞ እንግሊዞች ሲጠቀሙበት ወይም በአንደር እንግሊዞች ከቨር የሆነና የእንግሊዝን የጥጥ የቴክስታይል ኢንዱስትሪ ስትደግፍ ወይንም እንድትቋቋም ያደረጋት አንደኛው የግብጽ የጥጥ ኢንዱስትሪ ነው። ግብጽን በመቆጣጠር በኢኮኖሚም በፖለቲካም በምን ከላይ ሽፋኑ ግን ግብጽ ነፃ ሀገር ነች ምናምን እየተባለ የዑራቢ ሙቭመንት ደግሞ ይህን ሁሉ ለመስበር ነበረ እና አህመድ ዑራቢ አሁን ካይሮ ብትሄድ ለሱ ትልቅ ሜዳን ትልቅ ቦታ ላይ ከነ ስዕሉ ከነ ሞኒመንት የተሰራለት ነው። ይሄ አንድ ነው። ሁለተኛው የመሬት ጥያቄ እንዳስቀመጥኩት ነው። ሶስተኛው የመጀመሪያው ዓለም ጦርነት ሲካሄድ ሁለት ሀገሮች ትንሽ ኢምብሪዮ ኦፍ ኢንዱስትሪ የነበራቸው እንደ ኢንዲያና እንደ ግብጽ ተጠቀሙ። ምክንያቱም ግብጽ እና ኢንዲያ እንግሊዝ ቁጥጥር ስር ስለነበሩ፣ እንግሊዝ ደግሞ በጦርነት ውስጥ ስለነበረች እንደ ድሮ መቆጣጠር ሲያቅታት እዛ የነበሩ ገዢ መደቦች በተለይም ደግሞ ግብጽ ኢንዱስትሪያሊስት እና ኢንዲያን ኢንዱስትሪያሊስት የነበራቸውን የኢንዱስትሪ እንትን ከፍ አደረጉና ከኢምብሪዮ ኢንዱስትሪያላይዜሽን ትንሽ ግብጽም ጀመረ። እነዚህ ባለሀብቶች ያደረጉት ኢንዲያ ውስጥ እነ ባርላ እነ ታታ እነ ምናምን ያኔ ነው ሊጠነክሩና ሊጎለብቱ የቻሉት እንግሊዝ በጦርነቱ ስለነበረች በዚህ በመጀመሪያው የዓለም ጦርነት በሚባለው ግብጽ ውስጥም እንደዛው አይነት ሰርተን ኢንዱስትሪያላይዜሽን ዲቨሎፕ አድርጎ ነበረ። ይሄ አንድ ነው። በ1920 ከጦርነቱ በኋላ ግብጽ ውስጥ ሶስት ሞደርን የሆኑ የፖለቲካ ድርጅቶች ብቅ አሉ። አንደኛው
የግብጽ ቡርዣ አመለካከት ያላቸው ሴንትራል ባንክ የፈጠሩ ምናምን ዘ ወፍድ ፓርቲ የሚባለው የግብጽ ሊበራል ቡርዣ ፓርቲ ተቋቋመ። ሁለተኛው የግብጽ ኮሙኒስት ፓርቲ ከዚህ ከአውሮፓ የሸሹ ሲገደሉ የነበሩ ከግሪክ ከምን የሸሹ ኮሙኒስቶች ወደ ግብጽ መጥተው including Eric Hobsbawm historian who sum rasu betsebochu shesto Alexandria ustu betewelede selezi ihe modernizationu kefi yale metta yemejemerew ye communist party yetekwaqamo be 1920 no ye wafd party yetekwaqamo bezan gize no ye bourgeois liberal egyptian party sostenya party demo the muslim brotherhood bahasan al banna mimmarraw bezan gize nationalist sentiment develop yarega እንግሊዝ ከሀገራችን መውጣት አለበት ከሚሉት የፖለቲካል ፓርቲዎች አንዱ ነው። እሱም በ1920 ነው ተቋቋመው። እዚህ ላይ ከዚህ በፊት በ1893 ጀምሮ ሞንፐሊዮ የሚባል ከተማ ፈረንሳይ ውስጥ እዛ ትልቅ ዩኒቨርሲቲ ማለ የግብጽ ተማሪዎች ንቅናቄ የሚባል ተመሰረተ። ያ የግብጽ ተማሪዎች ንቅናቄ ግብጾች እዛ ዩኒቨርሲቲ ውስጥና ፈረንሳይ ውስጥ ይማሩ የነበሩ ወጣቶች ግብጾች የግብጽ ስቱደንት ሙቭመንት ብሎ ወይንም ናዲ ተለባ አልመስሪይን እነሱ እንደሚሉት ማምፕሊዮ ፈረንሳይ ውስጥ ቋቋማል። ከዛ ውስጥ የተወጣ ምሁራኖች ደግሞ በተለይ በሁለቱ ፓርቲዎች በሊበራል ፓርቲውና በኮሙኒስትና ፓርቲ ወይንም ሶሻሊስት ፓርቲ በሚሉት በዛ ላይ ሀገራቸው ሲገቡ ፈጠሩና የነጻነቱ ንቅናቄ አፋጠኑ። ይሄ እንዳለ ለማስቀመጥ ነው። እንግዲህ የመሬት ይዞታው እንዳልኩ 2000 ቤተሰቦች 80%ን መሬት መጃቸው ይዘዋል። ሌላ 20% የቀረው መሬት ደግሞ በ20000 ቤተሰብ ቁጥር ብለዋል። most of the muslim brotherhood የፈጠሩ እስላሞ ናሽናሊስት የምትላቸው ከነዚህ ክላስ ወይም ኩላክ ከሚባለው ከነዚህ የነዚህ ክላክ ልጆች ናቸው። ከዛ የወጡ ናቸው እና ሐሰን አልበና ምናምን ሁሉ ከዛ የወጡ ተማስተማሪ የነበሩ የሩስ ከበርቴ ድርጅት ነው። ግን አይዲዮሎጂውን እስልምናን እንደ ሽልድ ተጠቅሞ እንደ አይዲዮሎጂ ተጠቅሞ በቃለ ነው። በኋላ ነው በሼክ ቁጡብና ምናምን ከመጡ በኋላ ነው ሌላ ካራክተር ይዞ የመጣው። እና ናሽናሊስቶችም ናቸው። ሀገራቸው ነጻ እንዲወጣ ይፈልጋሉ። ቅድምም እንደተናገርኩት አህመድ ኡራቢ በፈጠረው የኦፊሰሮችን ንቅናቄ የዛ ንቅናቄ እድገትና መጨረሻ ላይ የፍሪ ኦፊሰሮች ንቅናቄ ሊመጣ ይቻለው ከዛ ኤግዛምፕል የመጣው የሁለቱ ኮምቢኔሽን ነው። የሶሻሊስት ፓርቲው እንዳልኩ ከዛ ጋር ጀምሮ ከተማሪው ንቅናቄ ብቅ ያለ ነው። የሊበራል ፓርቲው የወፍድ ፓርቲው የመጣው ከዛ ንቅናቄ ጀምሮ አድጎ ግብጽ ውስጥ ሰርተን ኢንዱስትሪላይዜሽን ዲቨሎፕ ማድረግ ሞደርናይዜሽን ዲቨሎፕ ማድረጉ የሊበራል ፓርቲ የወፍድ ፓርቲ ብቅ አለ። ግብ ወደ አዲስዋ ሞደርን የፖለቲካል ሲስተም ውስጥ እየገባች መጣች። መጨረሻ ላይ ግን ገልብጦ መጣል እና የብሪቲሽን ሄጀመኒ መጣል ስላልቻሉ መጨረሻ ላይ ኦፊሰሮቹ ይሄ ባለው ሁኔታ የመሬቱም ሁኔታ እንዳለ ምናምንም እንዳለ የከተማ ቤቶችም ጥያቄ እንደዛ እንዳለ ምናምን እንዳለ ኦፊሰሮቹ በ1952 የነበረውን የንጉስ ፋሩቅ ወይንም ደግሞ ግራንድ ቺልድረን ኦፍ መሐመድ አሊን ገልብጠው እንዳልከው ፋሩቅን እንዳውም በደንብ አሰናብተው ወደ ጣሊያን ሀገር እንዲሄድ ካደረጉት እነሱ ለቤተሰቡ ስልጣኑን ያዙ። ስልጣኑ ሲዙ ፍሪ ኦፊሰሮች በዚህ ፍሪ ኦፊሰሮች ውስጥ አንድ ሲቪሊያን ሰው ነበር። ይሄም ደግሞ ሼክ ሙቱብ የሚባለው የሙስሊም ብራዘርሁድ አይዲዮሎግ ነው። ሌላ ቀን ስለዛ እና ስለሱ በሰፊው እንጫወታለን እንደ ዲቨሎፕ እንዳደረገና በምን ላይ ነበር ከነናስር ጋር የነበረው ግጭቶች አሌክዛንድሪያ ላይ የነበረው ኢንሲደንት እሱ ራሱ የቻለ ፕሮግራም ለህዝባችን እናቀርባለን ሰው እንዲገባው ስለፈለግን። አሁን ግብጽ በጣም ኢምፖርታንት ሀገር ነች ለብሪቲሽ ኢምፔሪያሊዝም እንደምናቀው ስዊስ ካላኑን እንትናሉ። መጀመሪያ ላይ ማህጁብ መጣ እሱ ሞር ኮኔክትድ ነበር ከሙስሊም ብራዘርሁድ በዛም ኢንፍሉዌንስ ሊሆነ ነበር። በዛ አሁን እንደ እነዚህ ኦፊሰሮቹ በሶስት አመለካከት የተቀረጹ ነበሩ በነበረው ሁኔታ። አንደኛው የሙስሊም ብራዘርሁድ ኢንፍሉዌንስም እዛ ኦፊሰሮች ውስጥ አለ ለማህጁብ ለምናምን።
ሁለተኛው ደግሞ ይሄ ፓትሪዮቲክ ናሽናሊስት የሆነ የሶሻሊስት አመለካከት ያለው አዲስ ኢኮኖሚክ ቤዝ መመስረት አለብን የሚለው የሶሻሊስት አመለካከት ያላቸው ፖለቲካል ፓርቲዎች እነዚህ ኦፊሰሮች ላይ ኢንፍሉዌንስ አላቸው። የሊበራልም ኢንፍሉዌንስ ያላቸው ሰዎች ነበሩ እዛ ኦፊሰሮቹ ጋር። እና ሶስቱ ኦፒኒየን እዛ ኦፊሰሮቹ እነዚህ ዙባት አልአህራር ውስጥ በጭንቅላታቸው ውስጥ ሲካሄድ ነበር። መጨረሻ ላይ ይሄ አዲስ ኔሽን ስቴት አዲስ የፖለቲካል ፓርቲ መገንባት አለበት፣ ግብጽ አዲስ መንገድ መከተል አለባት፣ ይሄ ተራማጅ አመለካከት ያለው ክፍል በነናስር ሲመራ የነበረው በጠቅላላ ስልጣኑን ተቆጣጠረ፣ መህጁቡንም እንትን አለ። አሁን ናስር እስካረፈበት ድረስ ግብጽ አራት አምስት ስቴቶች እንትን አለ። አንደኛ የአስዋን ዳም መገንባት። እስካሁን ድረስ ወርልድ ባንክ እንደሚለው ከዛን ጊዜ ጀምሮ እስካሁን ድረስ በዓለም ውስጥ ትልቁ ፕሮጀክት የተሰራ ቢሆን እሱ ነው። መጀመሪያ አሜሪካኖች ፕሮሚስ አረጓቸው፣ ከዛ ወዲህም ቢያሏቸው ደን ሶቪየቶች መጡ፣ ዳም ሰሩላቸው። ዳሙ ሶስት ኢምፖርታንት ኤሌመንት መጫወት ጀመረ። አንደኛ ኤሌክትሪፊኬሽን ለሀገሪቷ ለመጀመሪያ ጊዜ ላይት ኤሌክትሪፊኬሽን ለሁሉ ግብጽና እስከ ፔዛንት ድረስ እንዲደርስ አደረገ። ይሄ the process of industrialization እና የሩራልም industrialization አግሪካልቸሩ ምኑን ዲቨሎፕ የሚያደርግበት ስቴት ፈጠራላት። ሁለት የኢንዱስትሪላይዜሽን እንትኑም ኤሌክትሪሲቲና ኤነርጂ ስለሚያስፈልግ የአስዋንዳም ኢምፖርታንት ሮል እንትን አለ። ሶስት ለትምህርቱም ለምኑም በቀንና በማታ የነበረውን ልዩነትንም ሰበረላቸው። ምክንያቱም ብዙ ኤሌክትሪሲቲ እንትን ስለሚል በዛን ጊዜ ከነበሩት ዲቤቶች ምንድነው የእርሻ ጉዳይ እንዴት ነው? 2000 ቤተሰቦች ናቸው 80% እንትን የሚሉ በዚህ ጭቅጭቅ ላይ ናሽናላይዜሽን መሆን አለበት፣ ኮኦፕራቲቭ አግሪካልቸር መሰራት አለበት፣ ግብጾች በሀገራቸው ውስጥ መወሰን አለባቸው የሚለው የነናስር እና ይሄ የተራማጅ እንትኑ መሬት ናሽናላይዝ አድርገ እነዚህ 22% የያዙት ናሽናላይዝ ተደረገባቸው። እነዛም 20% የያዙትም ናሽናላይዝ ኮኦፕራቲቭ ተገነባ፣ ኤሌክትሪፊኬሽን ገጠር እንዲገባ፣ ትምህርት እንዲገባ፣ ይህን ሁሉ አደረጉና ግብጽ ናስር እስካረፈበት ድረስ 85% የምትበላዋን ከሀገሪቷ እንዲያፈሩ አደረጉ። ይህ አንደኛው ፒላራቸው። ሁለት በኤሌክትሪፊኬሽን ኮኦፕሬቲቭ በከተማና በገጠር ያለውን ልዩነት እንትን ለማለት ነጻ ትምህርት በማስፋፋት ፖሊቴክኒክ በለው ዩኒቨርሲቲዎችን በለው ሴኮንደሪ ስኩል በለው ምን በጣም በማስፋፋት ግን ውስጥ አንድ ቋንቋ ነው የሚነገረው፣ ሁሉም አረብኛ ነው። ስለዚህ ያንን አስፋፉ። ሲያስፋፉ ሃየር ዩኒቨርሲቲዎቹም ተስፋፉ፣ በሀገሪቷ ውስጥ ፖሊቴክኒኮቹም ተስፋፉ። አብዛኛው የፔዛንት ልጅ እየተማረ ዶክተር መሆን ኢንጂነር መሆን ሴትና ወንድ ምናም የሴትም መብት በጣም ተደገፈ፣ በመንግስት ስራም እንዲገቡ ተደረጉ። ወዛደርም ሆኑ ብዙ የገጠረው ሰው በከፍተኛ የትምህርት ዘመቻ ላይ እንዲሳተፍ ተደረገ። ሀገሪቷ certain industrialization ወይንም develop ያደረገች መጣች። ይሄ ከናስር ከያዘ በኋላ እስካረፈ ድረስ። ሌላ ግብጽ በኬሚካል ኢንዱስትሪ በጣም develop አደረገ። በኬሚካል ኢንዱስትሪ ኦልሞስት ጣሊያንን ደርሳ ነበር። የግብጽ ኢኮኖሚክ ሲቹዌሽን በዛን ጊዜ እሱ ሲሞት ስፔንን አልፎ ነበር። ኢንዱስትሪ ብዙ ፕሮዳክሽን ሀገራቸው ውስጥ ይሰሩ ነበር። በዚህ ምክንያት ላይ ከሙስሊም ብራዘርሁድ ጋር የነበራቸው ኮንትራዲክሽን ሚልኪያ መስሙህ እኛ ሃይማኖታችን ሰዎች ፕራይቬት ፕሮፐርቲ እንዲኖራቸው ይፈቅዳል ብሎ ከነሱ ጋር የተጋጩበትና በኋላ ከናስር ጋር የተጋጩበትን በሚቀጥለው በኢኮኖሚክ ሎጂካቸው በሚቀጥለው ፕሮግራም ላይ ምንድን ነው ያጋጫቸው? ምንድን ነው ሙስሊም ብራዘርሁድ ናሽናሊስትን ቢሆን በምንድን ላይ ነው የሚጋጨው የሚለውን የሸቁጡ ግን አመለካከት ምን እንደሆነ በሚቀጥለው ላይ እናስቀምጠው እና እንትናለን። ሊበራል ቡርጅዋዚም እንደዛው ካመርስ ኦፍ ቻምበር ኦፍ ኮሜርስ
ሴንትራል ባንክ ከፈጠሩ ሰዎች ናቸው ምናምን ኢንዱስትሪያሊስቶች ናቸው ምናምን በመጀመሪያው ዓለም ጦርነት በሁለተኛው ዓለም ጦርነት አድቫንቴጅ ወስዶ ሰርተን ኢንዱስትሪያላይዜሽን ዲቨሎፕ አድርጓል። ኤኒዌይ ይሄ ተያይዞ ግብጽ የተለየ ሀገር መሆን ጀመረች። መጀመሪያ ናስር ካደረጉት ነገር አንዱ ስዊስ ካናል ናሽናላይዝ ማድረግ። ናሽናላይዝ ሲያደርጉ አልዕድዋን አልሙተለስ ሶስቱ ጠላቶች የሚባሉት እንግሊዝ፣ ፈረንሳይ እና እስራኤል ግብጽን ለመውረር ፈለጉ። በዛን ጊዜ አሜሪካን ግብጽን ደገፈች፣ ተቃወመቻቸው። እሷ የነበሩትን የድሮ ኢምፔሪያሊስቶች የነበራቸውን ኢንፍሉዌንስ ሰብራ እሷ ለመግባት ስለፈለገች ነው። ስለዚህ አሜሪካን ከነናስር ጋር አልተጋጩም ነበር። በኋላ በሱ ይሄን በዚህ ጦርነት ላይ ተቃዋሚ ነበረች አሜሪካን እና አስፈራራቻቸው። ፈረሰ እንደውም ይሄ አላማቸው ወሮሱ ስካናልን መያዝ። የውስ 110 ሺህ የእንግሊዝ ጦር ነበር የሚጠብቀው። እነዛም ከዛ ተባረሩ። ችግሩ ከ1950 ነው የጀመረው። ከ1950 ይሄ ናሽናሊስት ሴንቲመንቱ ዲቨሎፕ እያደረገ ቅድም ባልኩ በሶስቱ ፖለቲካ የግብጽ ፖሊስ ላይን ኢንፍሉዌንስ አድርጎ መጨረሻ ላይ የግብጽ ፖሊስ ሪቮልት አደረገ 1950። በዛ እንግሊዞች ባደረጉት ሪፕሬሽን እና ግጭት ሩብ የካይሮ ከተማ ተቃጠለ። በ52 ግን የሆነ በ53 ናሽናላይዝ ተደረገ። እንግሊዝም ፈረንሳይም ሌላውን ፎርስ ከዛ ሀገር ወጣ እና ግብጽ ለመጀመሪያ ጊዜ ነፃ ሶቨሬን የሆነችበት ጊዜ በ1953 የናስር እና ጓደኞቹ ስልጣን መያዝ ነው። አለፍ ብሎ የሶሻሊስት ፓርቲ ኢጅፕት አረብ ሶሻሊስት ፓርቲ በሚለው አግያችን ሀገር እንኳን እስከ 71 ድረስ እስከ ናስር እስከ መራበት። በዛን ጊዜ ግብጽ በጣም ዲቨሎፕመንት ተሳይ ኦልሞስት እስከ 25 ሺህ የውጭ ሀገር ተማሪዎች በግብጽ ዩኒቨርሲቲ በግብጽ ባጀት ይማሩ ነበር ኢንክሉዲንግ ኢንዲያንስ። ምክንያቱም አንዳንድ ሲቹዌሽን ላይ እንደውም በአንዳንድ ነገር ላይ ግብጽ ተሻል ነበር። ናስር ባረፈበት ጊዜ ግብጽ ሄሊኮፕተር ትሰራለች፣ ትንሽ አውሮፕላን መስራት ጀምራለች። በሚሊትሪ ኢንዱስትሪያል ኮምፕሌክስም ከነ ጣሊያን እንኳ እኳን ደርሳ ነበር። ይሄ ነው የግብጽ ሲቹዌሽን። ስለዚህ ትልቅ ትራንስፎርሜሽን ነው የተደረገው። እሱ ካረፈው በኋላ ሁለተኛው ቻፕተር እስከዛሬ ድረስ የግብጽ ጀመረ። ይሄ ማለት ምንድነው? ሳዳት ትንሽ እንደያዘ በኋላ ኦክቶበር ጦርነት በኋላ አዲስ አመለካከት ተመጣ። ኦፕንነስ ኢንፒታህ ሲል ሳዳት በአንድ በኩል የነበረውን የሀገሪቷን ሴኩላር ፖሊሲ ይሄ አልወጠን ለልጀሚዕ አገሩ ለሁሉም ነው አልወጠን ለልጀሚዕ ወዲን ሊላ ሃይማኖትና መንግስት ተፋቷል። የፈለከው ማመን ትችላለ አንተና እግዚአብሔር ማከለ ያለ ኮንትራዲክሽን ነው፣ ግን አገሪቷ ፖለቲካ ውስጥ መግባት ሃይማኖት ሊገባ አይችልም ብሎ ታግዶ ቆሞ ነበር። አሁን እና ሳዳት ኢንፍታህ ለማድረግ እና ብዙ ሙስሊም ብራዘርሁድ ከነናስር ጋር በነበራቸው ግጭት እስር ቤት ውስጥ ስለነበሩ እነሱም በአንድ በኩል ይፈታል። እኔ እዛ የነበርኩበት ጊዜ ግብጽ ዩኒቨርሲቲ ውስጥ እንም ያለ ሴኩላር የሆነ ዩኒቨርሲቲ ናስራይስት፣ ባሲስት፣ ኮሙኒስት፣ ሶሻሊስት ዩኒየን የነበረበት ጊዜ ነው እና ሴትም ወንዱም ምንም አይነት ይሄ ፖለቲካል ኢስላም የሚባለው ፈጽሞ አልነበረም። አሁንም እናየው ይሄንን ሲስተማቲካሊ ኢንስቲትዩት ያደረገው ሳዳት ነው። እስር ቤት ያሉትን ፈታ። ሲፈታ እነሱን ለመጠቀም አገር ተራማጅ ኃይሉን ለመምታት ነበር። At the same time, the economy says, yeah, privatization. In ፍታህ ብሎ national industries-ዎችን አንድ በአንድ ለወዳጆቹ ለምን እየሸጠ አንዳንዶቹንም ዘግቶ በአይኤምኤፍና በወርልድ ባንክ ጥቅልል ብሎ ይገባል። New colonial state ግብጽ ተቀየረች። ከነጻነት ወደ እጃዙ ኮሎኒ ተደረገ። ሁለት እሱ አንድ ያልተገነዘበው እነዚህ የታሰሩት በናስር ጊዜ የታሰሩት የኢስላም ሲከታተሉ የነበሩ ክፍሎች እስር ቤት ውስጥ እያሉ ለካ በእነሱ መካከል ዲቤቶች ይካሄዱ ነበር። በሰፊው ሌላ ቀን እናገራለን።
እና ወጣቶቹና ባሰሩ ወጣቶቹ ባለተሮን እና ሃይማኖት ዘዋሂሪ ምናምን የሚባሉ ናቸው እዛው ሲካሄድ የነበረው ድቤትና ለምን ስፕሊት አድርገው ስፕሊት እንዳደረጉ ከዛው ዲ እንዴት እንደሚታገሉ ታዳጊ እና ያቀል ነበር መረጃው ይሄና ያቀል ነበር ሲፈታቸው ጥቂት እንደቆየ በነሱ ይገደላል እንፍታርጎ ምን ብሎ ከዛ ተገናገር ነበር ባንድ ጊዜ እንዴት እንደሚቆጨው እነሱ መፍታት እንዳልነበረበት በተለይ ካራማጆቹን ለመምታት ኢኮኖሚውን ጥገኛ ለማድረግ የኮምፕራዶር ቡርዣዚ የሚባለውን የግምጹን ወድንትን ለማለት ሀገሪቷን ምጣፍ ወደ ኋላ የመለሰ እና ናሽናል ኢንዱስትሪው ናሽናል እንትኑን ያጠፋ ቢኖር በአመለካከት ደረጃ ሳዳት ነው ግን በስራውን ተጥቢቅ አድርጎ ለብዙ ጊዜ የተጠለው ሙባረክ እንደዛ በእንፍታህ ቀጠሉ በዚህ ጊዜ የነበረውን የአግሪካልቸር ሪፎርምን አጠፉ ለገበሬው ልጆች ትምህርት ምናምን አጠፉ እና ልክ ስፓንቶኒየስ አብዮቱ ሲካሄድ ግብጽ 100% የምትበላውን የምትገዛ ሀገር ሆነ የነበሩት ኢንዱስትሪዎቹ አንድ በአንድ ጠፉ ከዛ አልፎ ተርፎ ግብጽ 6 ሚሊዮን ገበሬ ልጆች ድሮ ትምህርት ሲማሩ ኢንጂነር ነው ሲሆኑ የነበሩ ዶክተር ሲሆኑ የነበሩ በሱስ ተጠመዱ በድህነት ምክንያት 6 ሚሊዮን ቺካጎ ትሪቡን እንደሚገልጸው የአሜሪካን ጋዜጣ ባወጣው በ2009 6 ሚሊዮን የግብጽ ወጣቶች በሱስ እንደተለከፉ በዛን አመት በ2009 ጋዜጣ ነው ቺካጎ ትሪቡን የሚባል በ2008 ምን አለ 10679 ግብጻውያን ሴትና ወንድ ከዩኒቨርሲቲ የጨረሱ በዛን አመት ስራ አጥተው ራሳቸውን ገደሉ ሱሳይ ይሄ የአንድ አመት ነው እና እንግዲህ አሁን እንዴት እንደተጠለ የባሰ ይሆናል ከዛም በፊት የነበረው እንትን ከሚገርመው ነገር ይሄንን ኮምፔር ስታደርግ ማፍረሱን ከውስጥ ካፈረሱ በኋላ በሙባረክ ጊዜ በአመት 2 ቢሊዮን ዶላር ይሰርቅ ነበር መጨረሻ ላይ አብዮቱ ተነስቶ እሱን መቆጣጠር ባልቻለበት ጊዜ ሲአይኤ ባወጣው ሪፖርት እሱ ብቻ 72 ቢሊዮን ዶላር አለ በየአመቱ 2 ቢሊዮን ዶላር ይሰርቃል ጓደኞቹ የሚሰርቁት ምናምን ሳይደመር ማለት ግብጽ ቢያንስ በ300 400 ቢሊዮን ኢቭን 500 ቢሊዮን ዶላር የህዝብ ንብረት ከዛም ባለፈ ተሰርቋል እንዴት እዚህ ሲቹዌሽን እንደገባች ለማየት እንደዛ ስትራመድ የነበረችው የባንዱን ሜምበር የነበረች ነን አላያንስን የፈጠሩ ኢንዲፔንደንት የሆነ ሀገር ጥገኛ ሆኖ ብቻ የዛ ጥገኝነት የአይኤምኤፍ ስትራክቸራል አጀስትመንት ተቀብሎ መቀጠል ይሄ የጥገኛ ቡርዣዚው ከውጭ ቀያ መጣ ሻምፖ ግብጽ ስትሄድ 800 አይነት ሻምፖ የሚሸጥበት ሀገር ምናምን ናሽናል ኢንዱስትሪ መድኃኒት በዛን ጊዜ ግብጽ ለራሷ በቂ የሆነ በሁሉ መልኩ መድኃኒት መታፈራ ሀገር ነበረች ይሄም ሁሉ ዲናሽናላይዝ ሆኖ አንዳንድ ነገሩ ፕራይቬታይዝ ሆኖ ተሽጦ ግብጽ ቶታሊ ከማንኛውም አፍሪካ ሀገር ማስተር ላይ ጥገኛ ኒዮኮሎኒያል ስቴት ሆና በኢኮኖሚም በፖለቲካም አሜሪካኖች አፍጋኒስታንን ከወረሩ በኋላ የሂውማን ሪሶርሱ የግብጽ በጣም ጠንካራ ስለነበረ የሚቆፍሉትን የአሜሪካን ወታደሮች የሚያክሙት የግብጽ ዶክተሮች ነበር። ግብጽ የላከች ነው መታከማቸው ብዙ የዶክተር ካፓሲቲ የራሷ ህዝብ ግን መታከሚያ የብልሃርዚያ በሽታ በዚህ ከወንዙ ጋር ተያይዞ ምናምን የሚታከምበት አልነበረም። ግብጽ የጎሳ ሀገር አይደለም። የተሳይል የሰለጠነ ሀገር ነው። ምንም እንኳ አብዛኛው እስልምና ተከታይ ቢሆኑ ሌላኛውም ክፍል ክርስትና ተከታይ ቢሆኑም ቋንቋቸው አንድ ነው። ሁሉም አረቦች ናቸው። ሰደንተሪ ናቸው። ይሄ እንደሌላው የአፍሪካ ሀገር እንተነ ምናምን ብዙ
የጎሳ እና የምንጭቶች አታይ እና ግጭቶችን ብታይም በአልቆ ለመከፋፈል እስላምና ክርስቲያንን ለማጋጨት ክርስቲያን ቤተ ክርስቲያን በኦርቶዶክስ ይቃጠላል ወይንም ለአዘር እስላም ይቃጠላል አከለን ያደረገው ይላሉ። እንደዚህ እነዚህ ጥገኛ ገዢ መደቦች በእንደዚህ ግጭቶችን በመከፋፈል ነው የሚኖሩ። ሌላ ምንድነው በባጀት ስትመለከት 50% የሀገሪቷ ባጀት ለካይሮ ብቻ ነው የሚውለው። ድሮ አብዛኛው ባጀት ለገጠሩ ለኤሌክትሪፊኬሽኑ ለትምህርት ቤት ለመንገድ ለጤና ለምን ለአብዛኛው ህዝብ ይደርስ ነበር። 50% ባጀቱን ለካይሮ ነው የሚያስቀምጡት። ከዛም ከካይሮ እንግዲህ ያብዛኛው ካይሮ በቀን 20 ሚሊዮን ነው በማታ 17 ሚሊዮን ነው 3 ሚሊዮን በየቀኑ ይመጣል ይሄዳል ገጠሬው ቃይዞ ይመጣል አትክልት ይዞ ይመጣል ይሸጣል ምንላል ተዛውዲ ማታ ለቆ ይሄዳል። የጤና እንትኖቹ የተበላሹ ምን ይያሉ ግብጽ አንዳንድ ጊዜ ብዙ ነገሮች የጤና ነገሮች ታመርት ነበር ከፋርማሲ ኢንዱስትሪ የማሽንም ኢንዱስትሪ የነበራት ሀገር ነች የኬሚካል ኢንዱስትሪም የነበራት ሀገር ነች። አሁን መጨረሻ ላይ ህዝባዊ አመጽ ተነሳ። ህዝባዊ አመጽ ስፓርክ ነው ያደረገው ክሊል የሚመራው እና ጎሉን የሚመታበት ድርጅትም የበሰለ ኦርጋናይዝድ ሆነ አላገኘም። መጨረሻ ላይ ሙባረክ ተባረረ ምርጫ ተካሄደ እነ ሙርሲ 50% 51% 54% አግኝቶ ነው እንትን ያሉት። ሌሎቹ ሶሻሊስት አይዲያ ሌላ ያለው አይደለም እናም አብረው ተባብረው በደንብ ክሊል ባለመሆናቸው እንጂ እነ ሙርሲም 54ቱንም ባላገኙ ነበር። ከመጡ በኋላ የነሱ ፖለቲካል አይዲዮሎጂ እንደሚታወቀው ነው በዛ ጉዳይ ላይ እናመጣለን። እነሱ አልሚልኪ የፕሮፐርቲ ፕራይቬት ፕሮፐርቲ እግዚአብሔር የፈጠረው ነው የሰው ንብረት መወረስ የለበትም ከሚሉ ኢንፋክት የካፒታሊስት ኢኮኖሚውን የሚቀበሉ እንደዛም እንዲቀጥል ድህነትን መፍታት የምችለው በዘካት ነው መንግስት ናሽናላይዝ አድርጎ ድሆች የሀገራቸው መሆኑን ምናምን የሚባለውን ታሪክ አይቀበሉም። ለሙርሲም ራሳቸው ሚሊዮነሮች ቢዝነስ ፒፕል ናቸው። ይህንንም ማን ናቸው እነዚህ ሰዎች ለሚሆነው እና አመለካከታቸው በኢኮኖሚ ደረጃ የነሸቁቱ በአመለካከት በኢኮኖሚ ምንድን ነው? ለዚህ ነው እነሱ ናሽናሊዝም ፓትሪዮቲዝምን የሚቃወሙ። እነሱ ምን ይላሉ ፊትና ነው ናሽናሊዝም እኛ መሰረታችን አይዲዮሎጂያችን እስላም ነው ይላሉ። ኮንክሪት ስታዩ ደግሞ በክላስ ደረጃ ስታዩ ውሸት ነው። ለገዢ መደቡ የተፈጠረ በሌላ ከበር የተሰራ በሚጣፍጥ ከበርና በቅላባ ቀርቦ ግን በሪያል የነሱ በቅላባ እንጂ የሞላው ህዝብ አይደለም። ግብጽ እዚህ ደረጃ ተንሸራታ መጣ። አሁን እንደገና አርሚው ወሰደው። አሁን ግብጽ ውስጥ አርሚው በጣም ትልቅ ስለሆነ አርሚውም ብዙ ጊዜ ሰብሲዳይዝድ ስለሆነ አርሚው የግብጹን ህዝብ ሴንቲመንት ነው። በዚህ ፕሮሰስ ደግሞ ሌላ ዲቨሎፕ ያደረገው ምንድነው ግብጽ በጣም ከፍተኛ የጋዝ ክምችት አገኘች። መሬቷ ላይ አሁን እንደውም የበለጠ ደግሞ ቤንዚንም ጋዝም በባህሯ ላይ አግኝታለች። ይሄንን ንብረትም ሊበሉ የሚፈልጉ ጥገኛ የሆኑ ክፍሎች አሉ። ሪፋን የሚቆጣጠሩ ግብጽ ሀብታም ሀገር ነው። ደሃ ሀገር አይደለም። በጣም ሀብታም ሀገር ነው። አንደኛ ሂውመን ሪሶርሱ ጠንካራ ነው። ዲስፕሊን የሆነ ነው። ሁለት ምንም አይነት የጎሳ ልዩነት የሌለው አንድ ቋንቋ የሚናገር ነው። ይሄ ሁሉ መሰረት ለአንድ ሀገር ቶሎ ብሎ እንዲያድግ የሚያዘጋጅ ነው። ሂውመን ሪሶርሱም ኦርጋናይዝድ የሆነ የሰለጠነ ብዙ ጊዜ የቆየ ብዙ እውቀት ዲቨሎፕ ያደረገ ነው። ስለዚህ ግብጽን እስሩ እጇንና እግሯን ማሰር በጣም አስፈላጊ ነው። ለሶስት ኢምፖርታንት ነገሮች በጣም አስፈላጊ ነው። አንደኛ ይሄ ጥገኛው የሆነው የግብጽ አመራር እና የግብጽ ገዢ መደብ ከኛ ጋር ጥቅሙን ከኛ ጋር እያቋደስ ነው ከኛ ጋር እንዲሰራ ይሄ ሁለት ግብጽ ድሮ ከነበረባት የነበራት ይሄ የአረብ ፓትሪዮቲክ ሴንቲመንት የአረብ ኮመን ኢኮኖሚክ ሲስተም ግብጽ አረብም ነች አፍሪካ ነች ፕሮግሬሲቭ የሆነ አመለካከትን ለአፍሪካ ሀገሮች ጋር ሆና መራመድ ከነኳሜ ንክሩማ ከነምናም እዚህ ላይ አንድ ልጠቅስ የምፈልገው ምንድን ነው ኳሜ ንክሩማ ባልተቤቱ ግብጻዊት ነች።
ጀሚላ ትባላለች። ልጁ አሁን የአህራም እንግሊዘኛ ጋዜጣ የኳሜ ንክሩማ የድሮ የጋና ፕሬዚደንት ልጁ ጀማል ንክሩማ ነው ይባላል። ከጀማል አብዱል ናስር ጋር በነበረው ቅርበት በፓን አፍሪካኒስት አመለካከት ላይ የተገነነ ስለሆነ የመጀመሪያው አፍሪካ ሀገር በ57 መጥቶ አብዮታዊ አመለካከት ያለው ሰፊ አድማስ ያለው ኳሜ ንክሩማ ከናስር ጋር በነበረውና ከግብጽ ጋር በነበረው ቅርበት ልጁን ገማል ብሎ አወጣት። ሚስቱ ጀሚላ ግብጻዊት ነች። እሷ ያረፈች ቀን ዛሬ 10 ዓመት ምናምን ዓለም ውስጥ የሚኖሩ ጋና 14 ቻርተር አውሮፕላን አመጡና ካይሮ አወረዱ። ጀሚላ የኛ እናት ነች። ስለዚህ መቀበር ያለባት ጋና ውስጥ ነው። 14 ቻርተር ፕሌን በየቦታ ያሉ ጋኒዝ አዋቶ ባለንብረቱ ከጋና ውስጥ ያሉ ዘመን ከነበራቸው ፍቅር ለኩርማንስ ባታጅባ ነው ኦጋና ውስጥ የተቀበረችው። ባንድራ ለሶስት ቀን ወደታች እንዲወርድ ተደረገ። ይሄ ሌላው ፌርሙሌል የሚባል ትልቅ አብዮታዊ የኮንጎ አብዮትና ፓትሪስ ሉሙምባ ከተገደለ በኋላ አመጽ አድርጎ ምን ብሎ መጨረሻ ላይ የነዚህ ቤተሰቦች እና ተነበራቸው ግብጽ በሰጠቻቸው እንትን እንደኛ ነበሩ እዛ መጡ ከዛ ነው ተደራጅተው እንትን ያሉት። አሁን ካይሮ ስትሄድ አንድ የአፍሪካን ካልቸራል ሴንተር ያላቸው የነዚህ የአፍሪካውያን አብዮታዊ ልጆች ግብጽ ውስጥ ተወለዱ ናቸው። እናትና አባቶቻቸው ከጋና ከኮንጎ ከምን የመጡ ይሄን ያሳይ የድሮ ግብጽ ነው። የናሰብ በነበረበት ጊዜ ግብጽ ምንድነች ለሚለው ጥገኛ ያልሆነች ነፃ የሆነች ሀገር ነው። እዚህ አንድ ኤግዛምፕል የምሰጠው ምንድነው በአንድ ጊዜ ልክ ናስር ስልጣን ላይ ከመጡ በኋላ ቤንጉሪዮን የእስራኤል ፕሬዝዳንት ሶስት ሀገሮችን ኮንታክት አደረገ። ሮሜኒያ፣ ዩጎስላቪያ እና ግሬት ብሪተን። እባካችሁ ይሄ ወጣት ሰውዬ ምን እንደሚፈልግ ማወቅ ፈልጋለሁ፣ ሄዳችሁ አነጋግሩት፣ ስለ እስራኤል ያለው አመለካከት ምንድነው ይላል። እነዚህ ሰዎች ተነስተው ናስርን ያነጋግራሉ። ሲያነጋግሩት ብራን 7-8 ጊዜ አነጋግሩት እና ስለ እስራኤል ምንድነው የምታስቡት? እኔ ምን ጊዜ የለኝም ስለ እስራኤል ማሰብ፣ እኔ የሚያስበው ስለ ግብጽ ነው ብሎ መልሶ ይነግራቸዋል። አላ እነዚህ ሰዎች ተደስተው ለቤንጉሪዮን ቴላቪቭ ይሄዱና ይገናኙታል። ቡና ሻይ ያዘጋጅላቸውና እየሳቀ ቤንጉሪዮን መጀመሪያ መጥፎውን ንገሩኛል። አይ ቤንጉሪዮን መጥፎ ነገር የለንም፣ መጥፎ ነገርም ይዘንልህ አልመጣንም፣ ሁሉ ነገር ያመጣንልህ ኸይር ነው፣ ንበሽረክ አረቦች እንደሚሉ እና ምንድነው አለ ቁጭ ብሎ አለ ቡና ሰጣቸው ምናምን። ሰውየውን 8-10 ጊዜ አነጋገር ነው ስለ እስራኤል ምንድነው የምታስቡት? ሁሉ ጊዜ ደስም ነው የሚደግመው፣ እኔ ጊዜ የለኝም ስለ እስራኤል ማሰብ፣ እኔ ማስበው ስለ ግብጽ ነው ብሎ ብዙ ጊዜ ነገረ። ስለዚህ ጥሩ ነው ብሎ ነው ራሱን ነቀነቀና በጣም መጥፎ ነገር ነው ይዛቸው መጣ። ለምን አለ ግብጽ ሊያጠናቀቅ ነበር ከውስጥ ለሰው ያደርገኛል። ግብጽን ከውስጥ ሊያጠናክሩ ሰው የሚጠነክረው ከቤቱ ከሀገሩ በእርዳታ የጠነከረ የለም። ሀገራችን ኢትዮጵያ ምሳሌ ነው ለዛ። እና ይሄ ሐሰን ሀይከል ሰክሬት ቻናል ላይ ያስቀምጡታል በጻፉት ስማቸው ማን እንደሆኑ የሄዱት ምናምን ምናምን ስለ ሰክሬት ዲፕሎማሲውን ነው የሚያወራው። እና ግብጽ የኛ ጠላት ነች ወይ ለኢትዮጵያ? አሁን ለማታ ምፈልጎ በዚህ እንትን እዛ ጋር ከመምጣት በፊት እንደ ኔክስት ኳስቸን ልወስደው ነው እሱ እንደ የሚቀጥለው ጥያቄ። ልክ አብደልናስር ለነዚህ ሰዎችን ባለው መሰረት ሁሉም ሰው እንደሚያውቀው ለሀገሩ በጣም የሚሰራ ሰው የነበር ነው። እነሱ ናቸው የመጀመሪያ የግብጽ ተወላጅ መሪዎች የነበሩ። ከ52 በኋላ ሌሎች ሁሉ ከውጭ ከአልባኒያ ከቱርኪ ከኦቶማን ኤምፓየር ምናምን የመጡ ነበሩ እና እነሱ የመጀመሪያ
ግብጻውያን ስለሆኑ ነበርቸው ያገር ወዳድነታቸው በጣም ከፍተኛ ስለነበር ብዙ ይሰሩ እንደነበሩ በስራ ብዛትም እንደሆነ የሞተው ይነገራል እና ይሄ ለነዚህ ሶስት ዲፕሎማቶች ያለው ምናልባት እነሱን ለማታለል እንጂ ከዛ በኋላ እኮ በ67 እስራኤልን ለማጥቃት የ6ቱ ቀን ጦርነት እዛ ላይ ትልቅ ሽንፈት ነው የደረሰበት ምናልባት ያን ባያደርግ ኖሮ ምናልባት የአገሪቱ ሁኔታ አሁን ባለችበት ምናልባት አትኖርም ነበር ብለህ ትገምታለህ? በመጀመሪያ ኮሬክሽን፣ እሱ አልወረረም እስራኤል ነች የወረረች። ይሄ በደንብ ኮሬክት መሆን አለበት። ጦርነቱም እኮ አልተካሄደም። አውሮፕላኖቹ መሬት ላይ ያሉ ነው የተደበደቡት። ተወሮ ነው ይሄ። አንድ ነው አመለካከቱ ነው አደገኛው። አንደኛ ግብጽን ከውስጥ አጠናክራለሁ ብሎ ከዛ ወዲህ አልፎ ተርፎ የመን ላይ ሪፐብሊካን ሪቮሉሽን አጠናረቀ በሰላም። እዛም ኦፊሰሮች ናቸው። ይሄ ሪፐብሊካን እንትን የመን ሰሜን የመን ማለት ነው ከነበረችበት የአንድ ሺህ ዓመት እንቅልፍ ነቃች። ኢማም ያህያ የሚባል ፊውዳል የሆነ ሰውዬ ነበር ሲያስተዳድር የነበረው ለአንድ ሺህ ዓመት በፊውዳሊዝም የተዳደረ ሀገር ነው። ሰሜን የመን ኮሎኒያሊዝም አልያዛትም። የመን ህዝብ በጣም ነፃነትን የሚወድ ነው። እዛ እንትን ሪፐብሊካኖቹ እንትን ሲሉ እና ስልጣን ሲሉ ንጉስ ፈይሰል ነበር ሳውዲ አረቢያ ውስጥ ደነገጠ። ይሄ አመለካከት በዛን ጊዜ እንትን አለና እንትን ብሎ ሳውዲ አረቢያ ውስጥም ይሄ የፓትሪዮቲክ ናሽናሊስት ሴንቲመንት ዲቨሎፕ ማድረግ ጀመረ። የመጀመሪያው ዲቨሎፕመንት በ1953 ሳውዲ አረቢያ ላይም ዲቨሎፕ አደረገ። ይሄ ማለት ምንድነው? ሳውዲ አረቢያ አራምኮ የሚባለው የኦይልና የኩባንያ ውስጥ ሳውዲ እዛ የሚሰሩ ሲንዲካሊስት ነበሩ እና የሰራተኛ ክፍል ነበር። ኢንጂነሮቹም ተራ ሰራተኛ ነበር። እነዚህ የሰራተኛ መብት ጠየቁ። ከዛ የሰራተኛ መብት እየጠየቁ እየታገሉ ሲሉ ሶስት የፖለቲካል ድርጅቶች ተፈጠረ በሁሉ ሳውዲ አረቢያ ውስጥ። አሁን የመን ውስጥ ኦልሬዲ ሰሜን የመን ውስጥ ሪፐብሊካኖቹ እነሰላለን ምናምን ገልብጦ ስልጣኑን ይዟል። ሳውዲ አረቢያ ውስጥ ደግሞ ከ52 ጀምሮ ይሄ ንቅናቄ ጀመረ። ይሄ የነበረውን ስርዓት የፊውዳል ስርዓት የቤተሰብ ስርዓትን አናጋ በንጉስ ፈይሰል ጊዜ። በዚህም ጊዜ ሁለት ኮሚኒስት ፓርቲዎች ዲቨሎፕ አሉ። አንደኛዋ ሴት ነች፣ ሳውዲ ሴት ነች እና ማዊስት አይዲዮሎጂ ዲቨሎፕ ያደረገ ኮሚኒስት ፓርቲ በህቡ ትፈጥራለች። ከጎጎጎ በኋላ መጨረሻ ላይ ቬኔዙዌላ ተሰዳ ዘተ ከቆየ በኋላ ተገላ ነው የተገኘችው። ሌላ ደግሞ ፕሮሶቪየት የነበሩ ክፍሎች አሉ። ሌላ ናሽናሊስት የሆኑ ናስሪስት ባሲስቶች ነበሩ። ሳውዲ አረቢያ መጨረሻ ላይ ከአሜሪካን ኢምፔሪያሊዝም ጋር ተስማምተው ያደረጉት ምንድን ነው? ሳውዲ አረቢያ ውስጥ በምንም መልኩ ሳውዲ ወርኪንግ ክላስ እንዳይኖር ተወሰነ። የሳውዲ ላብ አደር ሰራተኛ ከተመሰረተ እየተስፋፋ ከሄደ ዝም ካለ ይጥላችኋል፣ ማቆም አትችሉም፣ የዲሞክራቲክ ጥያቄ ያመጣል። ስለዚህ ሳውዲ አረቢያ ውስጥ ሳውዲ የሆነ ሰው ሰብሲዳይዝ አርጉት ሰምዌር፣ ግን ሰራተኛው ወርኪንግ ክላሱ ፎሪነር መሆን አለበት። እስካሁን ድረስ ይሄ ፖሊሲ ነው የተከተለው። ለዚህ ነው ብዙ ሳውዲዎች ቡም ካደረገ በኋላ ኢኮኖሚያቸው ምናምን ቢያንስ ከ500,000 በላይ ሳውዲዎች በአሜሪካን ዩኒቨርሲቲ ውስጥ ተምሮ ሲመጡ ስራ የላቸው። ለዚህ ነው ሸሪካት ክፈቱ ይባሉና ገንዘብ ይሰጣቸዋል እንጂ ቢሮክራሲ ውስጥ ገብተው አርሚው ፊውዳል አርሚ ነው ማለት ይችላለሁ። ዊዝ ሞደርን ኢኩዊፕመንት ያለው ኦፍኮርስ ብዙ ኢቮሉሽን አድርጓል። ይሄም ሳውዲ አረቢያ ላይ ኢምፓክት አደረገ በ53 እና በ54። ከዛ አልፎ ተርፎ እስከ ንጉሱ ቤተሰብ ድረስ ገባ እና እንደውም ፕሪንሶቹ ሸሽተው ካይሮ ሁሉ ስደተኛ ሆኖ ራዲዮ ፕሮግራም ጀምረው ነበር። ሌላ ግብጽ የየመን ሪፐብሊካኖችን ለመደገፍ እነሰላለን ምናምን ብዙ ወታደር ልካ ምናምን የምዕራቡ ዓለምና
እንግሊዝ አሜሪካ ፈረንሳይ ምናምን ሁሉ አንድ ላይ ተባብሮ ከሳውዲ አረቢያ መንግስት ጋር የተባረሩትን የፊደል ስርዓትን ሰዎችና ጎሳዎችን መሳሪያና ትሬኒንግ ሰጥቷቸው ሲቪል ወር ተፈጠረ። በዚህ 13000 ግብጻውያን በዚህ ጦርነት ሞቱ። አንደኛው ድካምና ብለም ያመጣበት ናስር ላይ እሱ ሪፐብሊካኖቹን ዲፌንድ ለማድረግ በላከው ጦርነት የመን ደግሞ አክሊያቸውና ታቃለ የማውንቴን ባህልና የማውንቴን ሴንስ ሆኑ ተዋጉት ካለማወቅ ተዋጉት። መጨረሻ ላይ ሪፐብሊካኑን መንግስት መገልበጥ ስላልቻሉ እነሰላል ምናምን ተወገዱና አልኤሪያን የመጣ ሪፎርሚስት ሆኖ መጣ የመን ላይ። ይሄ ነው ግን ግብጽ ከሲሪያ ጋርም ውህደት አደረገች በኋላ ውህደቱ ፈረሰ እንጂ። እና አረብ ፓትሪዮቲዝም አረብ ሰፊ አመለካከት ከዛውዲ ኢራቅም ላይ በ1957 በኢራቅ በአሲስ ፓርክ መምጣትና ከዛውዲ በ60 ስልጣን ለመውሰድ መሞከር ዋውዳ ቃስም መምጣት ከዛውዲ በአሲስ ፓርክ ስልጣን መያዝ እነሰዳምና ምናምን the same Syria was the same officer in Hafiz al-Assad lelochu menamnamn indegena inesum be 64 yenebereun Syria be yesamntu yemengis gilbata minorbet hager neber inesum indez ehe indide Arab patriotic revolutionary no yefetaraw lemisale izi lemagatam Syria na Egyptum tetentnalu ብዙ ናሽናሊስት ፓርቲስ ኤቭሪዌር እንትናሉ። ሲሪያ ውስጥ ደግሞ በየጊዜው ግልበጣ ይካሄድ ነበር። የተለያዩ ፎርሶች ነበሩ፣ ናሽናሊስት ነበሩ፣ ባሲስቶች ነበሩ፣ የሲሪያን ባሲስት ኮንሰንሰስ ኦን እና የመሬት ጥያቄ የእርሻም ጥያቄ ወዝ ቨሪ ቨሪ ኢምፖርታንት። እዛም ደግሞ ከተማ ውስጥ አብዛኛውን እርሻ መሬትና ገበሬውን ሲበዘብዙ የነበሩ ጥቂት እነዚህ ሱኒ ሩሊንግ ክላስ ከተማ ሲሪያ ሶስት ከተማ ያላት ሀገር ከሌላ አረብ ሀገር የተለየ ነው። እና ሶስት ከተማ ያላት አብዛኞቹ ከተማ የሚኖሩ የፊውዳል ክላስ ልጆቻቸውን በየቦታ የሚያስተምሩ የነበሩ ብዙ ከመሬታቸው ከጭሰኛ የሚያገኙ ገንዘብ ነበር። ያም በመሬት አዋጅ ልክ ከግብጽ እንደተማሩት ቀየሩ እና ጣሉት። ይሄ ያለው ሁኔታ ነው ግብጽን የመጀመሪያ እንትን ሆነችና ይሄ አመለካከቶች በየቦታ የግራ ክንፍ አመለካከት ነፃ የሆነ መንግስት ጥገኛ አንፈልግም ፊውዳል የሆነ ኢኮኖሚክ መቀየር አለበት ህዝቡ ሁሉ መማር አለበት ሴትና ወንድ እኩል ናቸው ይሄ ሁሉ በአዲስ ህገ መንግስት ማስቀመጥ ሴኩላር የሆነ ምናምን የሆነ ይሄንን በማድረጉ ነው። ስለዚህ ይሄን ያደረጉ ያደጉ ምን ይያሉ ኢኮኖሚያቸው ወደ ኢንዱስትሪ አልሲሞት አልኩ በሰርተ ኢኮኖሚ ከጣሊያን ሻ ድረስ ደርሰው ነበር ከነስፔን ከነማናምን ይሻላል። ስለዚህ ይሄ ባደገ ቁጥር ወድንጎሪውን የሚለው ከውስጥ ያደረጀ ነው። እስራኤል በጦርነት አይደለም ሚሊተሪስት አይደለም እንትን የፓለስቲናን መብት ልታከብር የምትችለው ግብጽ ኢንዱስትሪላይዝ በሆነች ቁጥር በእውቀት በተስፋፋች ቁጥር በሞደል በተገንተን እንባለች ቁጥር ኢንዱስትሪ ተከፈተ ሲባል እንብርጎን ይደነግጣል ይደነግጣሉ። ግን ፕሮፌሰርችን ነገር ትንሽ ግልጽ ለማድረግ እንደሚባለው ናስር በዚያን ጊዜ አንደኛ በ48 ከንጉስ ፋሮክ ጋር ሆኖ የተዋጋ ወታደር ነው ከእስራኤል ጋር። ከዚያም በኋላ በዝግጅት ላይ እንደነበሩና የዲፌንስ ሚኒስተሩ የነበረው የመከላከያ ሚኒስተሩ አብዱልሐኪም ዓምር የሚባለው ጓደኛውም ሁሉም ስናየው ዝግጁ እንደሆኑ ይነግረው ነበር። በቃ በሁሉም ነገር ይዘጋጁ ነበር እና ምናልባት እስራኤል ይህንን አውቃ ነው ፕሪኤምፕቲቭ አታክ የተባለው በአምስት ጁን 67 የተደረገው። ምናልባት ይቺ አምስት ጁን ምናልባት ወያኔ አስመራ ኤርፖርት በ2018 በ19 98 አስመራን ሲመቱ
the same day number منال بات سن أستاوسو نووي سن كمهمري لما أدرك مهناشان عليكم جن the same day now Egypt إسرائيل ي جيبسون تور أوروبلان ي دمسة سبب جزرنا the same كان نبارة أمس جون ويانا دماس مران يمتوبات أنا لمن دنو يهني ألكود بس سويش already Nasser wust idaraj indana barana inessu sile derasubat baand neger minalbat essu essun attack mi adergu Egyptians aeroplanoch wugya lemagbat yefellege ndet argo no inde Vienna airport aeroplanochu indezi meda lay tesaracho way demo ndeza gilts adrugo yaskamatacho እስከዛሬ ድረስ ብዙም አይታወቅም ይሄ እኔ ማውቀው ድረስ ነው ትክክል ላይሆን ይችላል ግን ፕሪምቲቭ አታክ ነው የሚባለው እንትን እስራኤል ያደረገችው በጣም ጥሩ በመጀመሪያ ደረጃ አንድ አገር አውሮፕላንም ሆነ ጦሩ ወገቡ ኢኮኖሚው አውሮፕላን መቃጠል ምንም ዋጋ የለውም አንተም የምትመታቸው ወይንም ደግሞ ሊመቱን የፈለጉበት ምክንያት የሚገነባው ወገብ የኢኮኖሚክ ፖሊሲ ማስቀየሪያ ነው ዲሞራላይዜሽን ፈጥራ ፕሪሚየር ፒክ አክሽኑ የዲሞራላይዜሽን ነው ወያኔም ኤርትራን እንትንስን ካላቸው የኢኮኖሚክ ኮንሰፕት ለማስቀየር ነው የኢኮኖሚ ኮንሰፕት አገር ውስጥ ጠንካራ ከሆነ የጦርነት ሽንፈት ጦርነት ብዙ የሚሊተሪ ትግሎችን ይፈጥራል ጦርነቱን ተሸንፎ ቶታሊ ስለተ የብዙ ጦርነቶች ትጥርቅም ነው አንድ ባትል ማለት ነው የወያኔ ያንን አታክና የሱ ወዳጆች እንደዛ ያደርጉበት የፈለጉበት ምክንያት ኤርትራ ውስጥ ያለውን የኢኮኖሚክ ፖሊሲ ለማስቀየርና ኤርትራ ውስጥ ኢንተርናል ክራይሲስ እንዲፈጠር እና አይዲዮሎጂካል ክራይሲስ በአመራሩ እንዲፈጠር ስለተፈለገ ነው ተፈጠረም እኮ G15 ዝም ብሎ ከሰማይ አልመጣ እነሱ ቢዙ ኖሮ ከነሳዳት አይቀየም ከዛው ለኤርትራ የሚባል ዝም ብሎ ጂኦግራፊካሊ እንደሌላው ሀገር ይኖራል እንጂ ፋዕሊያ ያለው የራሱን ሶቨሬን የሆነ ሀገር አይሆንም። እህም በግብጽ ላይ ተመከረው ደስም ነው። እና አንተ ማየት ያለብህ ናስር ሲሞት ጠብቆ ባደረጉት እንትን 10 አመት ሌላ ቢኖር ኖሮ ሌላ ሲቹዌሽን ፈጠር ነበር። እና ኢኮኖሚውን ነው immediately in the Sadat Simatu, it's a privatization. So basic economy on the Tatapa, this woman, Tagosakulina, Adahita, Nimbula, Naman, Hit Ganyahuru, Compradori Huru, Gajimadev Taskamutan. Bazangazim, the Bamindino, Ganyahuana Gajimadev, Baminimaku, Legimatum inquires for her, Inconso Lefera. ስለዚህ እነዚህ ጥገኛ የሆኑ ክፍሎች በኋላ አሸንፎ የመጣው የሚያናዙት ወሬ ነው ናስር ላይ ምክንያቱም በናስር ላይ ነው አሁን ጦርነቱ ለተካሄደው አንድ ሰው ላይ ነው ኤርትራ ላይ ሞቆ ኮንሰንትሬት ያደረገ ፕሬዝዳንት ኢሳያስ ላይ ነው የፕሮፓጋንዳ ስልቱ አምስት ነው አንደኛ እውነቱን ወደ ውሸት ቀየረ ሁለት ፕሮፓጋንዳውን ሲምፕል ለማድረግ አንድ ሰው ላይ ኮንሰንትሬት አድርገ ይሄ የሚመራው አቅልና የሱ ጓደኛና ፕሮግሬሲቭ የሆነ ኤሌመንት ሆነው ኤርትራ ላይ ሳያሳፈቀ ነው ግብጽ ላይ አግናስ ስለዚህ እኛ ምን ሰማቸው መፈንቅ ፈልቅቀን ማወቅ አለብን ታቸው ምንክራሊዝም ቀላል ሲስተም አይደለም ግን ጥሎ መጨረሻ ላይ እኮ አንድ ሰው ነው 72 ቢሊዮን የሰረቀው ይሄ ከነ ቢሊጌት የሚበልጥ ከምን ቢልድ የሚበልጥ ሰው ነው ምን ሆነ
ጓደኞቹ ባላ በባባሉ ሞተ ሰውየው ምብረቱን አልመለሰ ይሆናል እና 72 ቢሊዮን በየአመት 2 ቢሊዮን እሱ ብቻ ከሰረቀ ግብጽ ምን ያህል ተሰረቀባት? ስለዚህ አሁን ያለው የግብጽ ጦር እንደሆነ ጥገኛ ጦር ነው ካልታዘዘ ካልቆቹ ካልታዘዘ ምንም ነገር አያደርግም። ስለዚህ በጠቅላላ አለቆቹ በሚነግሯቸው መንገድ ነው። ለዚህ ነው የመጀመሪያ ሪፖርት የሚያጠሩ ለንደን ሆነ ዋሽንግተን ጧት ግብጽ እንደተኛች ነው። ምክንያቱም ግብጽ አንድ ቀን እንደምትነሳ ያቃል። ትልቅ ሂስቶሪካል ሊጋሲ ያለ አገር ነው። የግብጽ መነሳትና የሷ ጉንፋን በየቦታ እንደሚደርስ ልካም ኮሮና እንደደረሰው እንደሚደርስ በአረቡ ኢስላሚክ አፍሪካ ላይ ምን ላይ ትልቅ ኢንፍሉዌንስ እንዳለው ያውቃል። ስለዚህ ግብጽን መቆጣጠር አብሶሉትሊ መቆጣጠር በእነሱ ጥገኛ ክፍሎች very important ነው። ለዚህ ነው ግብጽ ዓለም ውስጥ ካሉ የሶስተኛ ዓለም ሀገሮች የሪፕሬሽን መሳሪያ የታዚብ መሳሪያ ትልቅ አኮሙሌሽን አላት ግብጽ። ሞደርን የሆነ ነገር ሲኖር ትገዛለች። የእስረኛው ብዛት የሰው እንትን ማለት እና ይሄን ፓትሮቲክ ሆነ አገራዊ ሆነ ሴኩላር ሆነ ግብጽን ወደ አንድ የሚመልስ አመለካከት ፈጽሞ እንዳይኖር እኔ እዛ ተማሪ የሆንኩኝ በነበርኩበት ጊዜ ብዙ ክለቦች ነበሩ። ናሽናሊስት ክለብ ነበር፣ ሶሻሊስቶች ክለብ ነበር፣ ፋሺስቶች ክለብ ነበር፣ ኮሙኒስቶች ክለብ ነበር። እና አንድ ጊዜ ላጫውት የምፈልገው ለጠየቀኝ ጥያቄ ነው። ግብጽ ውስጥ ሮዘል ዮሱፍ የሚባል ጆርናል ነበር። ሮዘል ዮሱፍ የግብጽ ኮሙኒስቶች ጆርናል። አንድ ጊዜ ወሰንኩና በ2004 እንደዚህ ዝም ብዬ ብራሰልስ ሲሄድ ምናምን እንደዚህ ሳይ የግብጽ ኤርዌይ ሳይሆን ማለት ዝም ብዬ ናፍቆት ስላለኝ የግብጽ ምናምን ድሮ ስለኖርኩበት ዝምቤ ካንድ ጓደኛዬ እስማን የሚሉት እስቲ ዝም ጠይቃቸው ምናምን ብዬ ገባሁኝ። ማለት ስጠይቃ ፍራንሷስ ትባላለች ሲትሆን ፕሮሞሽን አላለ። የምን ፕሮሞሽን? ካይሮ 110 ዩሮ መሄጃ እና መመለስ አለች። 110 ዩሮ ማለት ቆረጭልኛል እና ቆረጥኩኝ። የድሮ ካይሮን ለማየት ነው ትንግላቴ ላይ ስላለ እመጣና አውሮፕላን ላይ ኢጂፕሽን ኤርዌይስ ነው እንሳፈራለሁ። ወደ አንድ 45 50 የሚሆኑ የግብጽ ምሁሮች ለሴሚናር ፍሪድሪሽ ኢብርት የሚባል የጀርመን ኤንጂኦ ፍሪድሪሽ ኢብርት ድሮ የሶሻሊስት ጀርመን ኤስፒዲ የሚባለው ቸርማን የነበረ በኋላ ጠቅላይ ሚኒስትር የነበረ ነው። በነበረው በ1918 የጀርመን ሪቮሉሽን እነ ሮዛ ሉክሰምቡርግን ያስገደለ አሁን ትልቅ እንጆው አላችሁ በየቦታ ታገኛችኋል። እነሱ ትሬኒንግ አድርጓቸው ሲመለሱ ዛውሮፕላን ላግና ዳጥረበ አንዱ ፍተከምቷል አንደኛው ደግሞ እንዲያጠገብ ወደ ስንጫወት ምናምን ምንድናችሁ ጆርናሊስት የምን ጆርናል ሮዛ ዩሱፍ ይላል። ምንና ኮሮዘርስ አይደለም ስሙን ገስተን ነው እኛ ኮሙኒስቶች አይደለም ስሙን ግን ፖፑላር ስለሆነ ገስተን ነው። አላስ ንጫወት ትንሽ ግብጽ ጥሩ ነች በጥሩ የሄደች ነው ምናምን ምናምን ስለ አንዳንድ ጥያቄዎችን ጠይቀው እንደስተ የቴክስታይል ኢንዱስትሪ ኑሮ ይሄ ነው ፕሬዘንቱ እንደዚህ ነው ምግብ መቶ በመቶ ከውጭ ነው ስንዴ የምትገዙት ምናምን ምናምን ስለው ወደኛው እንተራና ሄሶ የጥያቄ ያለው ምናምን ብሎ ተሰባሰቡብኝ። ፈራው እንዴ ሞሮፕላን ላይ ነው ልጅ ወይ እንዴ እስል ገባ ነው ወይ አሁን ወደ ካይሮ ነው የሚሄደው መውረድ አልችልም ካውሮፕላኑ ምናምን አላ ስማ እንድናልኩት እኔ ጥያቄ ነው የጠየቁ ብቻ ነገር እንዳታመጣብኝ ናቃለው ባላም ካይሮ ሄደ ዘልት አግዴ አትፍራ ምናምን አለ። ይሄ ለምሳሌነት ልሰጠኝ ነው እና ግብጽ አሁን ስትሄድ ግብጽ ሁሉ ሴቱም ወንዱም ያለባል ሁሉ ጧት ስታይ ሁሉም ጋዜጣ አለ። የጋዜጣው ኳሊቲ ግን ማለት ሲጻፍ የነበረው አርጉመንቱ ምኑ ምኑ ዜሮ ባዶ ግን ግብጽ ሁሉም ያለባል። እና የማንበብ
እንትን ካፓሲቲ አለ አለ አሰብኩኝ ይሄ ሀገር ታህት አልቡርካን ይሄ ሀገር በቀላሉ ቆጣጣር አትችልም እንደዚሁ አው በፐብሊክ ፓስ ተሳፍሬ ሴቱም ወንዱም ዱዓ ያረጉለታል ለአንድ ሰው አንድ ሰው ይናገራል ይሄ ያ ኢራቂ ጆርናሊስት ቡሽን በጫማ የወረወረበት ቀን ነው ማለት አንደኛው ተነሳና እኔ ልጄን እግረዋለሁ ስሜቱ ተሰማኝ የህዝቡ ግብ ምን داخل حي ከውስጥ የኖረች ነው ከውጭ ግን የሞተች መስላ ከባስ ተሳፍሬ ወረድኩና ቤልጅየም ኤምባሲ የኔ ጓደኛ ከኔ ጋር የተማረ ኮንስለር ነው ቤልጅየም ኤምባሲ ስትሄድ ቤልከም በኩል አርገን ስትሄድ በዛ በኩል አሜሪካን ኤምባሲ አለ ምናምን ብዙ የመረጃ ሰዎች በሲቪልም የለበሱ ፖሊስም መሳሪያ ያዘ ይጠብቃል ኤምባሲው የአሜሪካን ኤምባሲ በትልቅ ሲሚንቶ በተሰራ እንትን ነው የሚጠበቀው አጥሮች እንዳጥር ነገር ነው ገባሁን በዘን ጓደኛ ይጠበቀኝ ታይዘን ገባንና ምናምን ቁጭ ብለን ስናወራ እንዴት ነው ግብ ጻፈ ነው ለጥራለፋ እንትግራል ሰው እንደዛ ተፈሽቶ መግባቱን እንኳን ማሰብ አልቻለም ወንድሜ አንተ ራስህ ዙው ነው የምትኖረው አንበሳ ሰው እንዳይበላ ነው ዙው ውስጥ እንደዛ የሚያደርጉት አንተ ጋር እኮ ለመምጣት ስንት ጊዜ መፈተሽን ታቃለው አልኩት አይ ተሮሪዝም እንዳይጎዳ ታዲያ አንተ እንዴት ነው ጥሩ ትላለህ ተከራከረ አላ ተያይዘን እነሱ ሂልተን ሆቴል መጣን ምሳሌ ጋብዘን ነገም አጠገባችን ልጆች አሉ አንዱ ሸምገል ያለ ሌሎቹ እንትን አላይ እነሱ ስናወራ ምናምን ጋዜጣ ሄራልድ ስለ ግብጽ ትንሽ ጽፏልና እሱንም ትላሉ ምናምን አላ አንደኛው በእንግሊዘኛ ይሄ ሰውዬ አለ የኔ ጓደኛ ነው ዙስት ነው የምትኖሩ ይለኛል እኔ ታውቃለሁ ዲፕሎማቶች ናቸው ሽማግሌው እንደዚህ አየኝና እንዴት ነው ዙስት ምን ነው ነው አላ ዙ ውስጥ የሚኖር አልኩ ሰው ወደ ዙ የሚመጣ አጠገባቸው ዙ አለ እዛ ሀዲቅ አልመስሪየ አዎ ፊልም የሰራበት እና ዙ ውስጥ እኮ የሚኖረው ሰው አያይም ሰው እሱን ሊያየው ነው የሚመጣው ለዛውም ገንዘብ ከፍሎ አልኩ ሳቁ ሁላቸው እንዴት ነው ዙ ምኑ እንዴት ተጠብቀህ የምትኖር ሰው አንተ ስለ ግብፅ እንዴት ታውቃለህ ስመለስ ረጅም የሆነ አርቲክል ከኔ ጓደኛ ሚሼል ኮሎ የሚባል ሳጫውተው ነው አርቲክል መጻፍ አለብን ብሎ ወደ 8 ፔጅ 10 ፔጅ ምናምን ግብጽ ኢን ዘ ቨርጅ ኦፍ ቼንጅ ቢያውት እንደወጣ ትንሽ እንደቆየ የቤልጅየም ውጭ ጉዳይ ሚኒስትር ጋበዙ ከየት ነው ያመጣው ይሄንን እነሱ ይላክላቸው ዙ ውስጥ የተቀመጡ ሰዎች ሁሉ ነገር ይጣፍጣል ጥሩ ነው ምናምን ምናምን አላ ቺፍ ዲ ካቢኔት እዛ ያለው ስናወራ ወንድሜ አልኩ ግብጽ የታሰረበት ሰንሰለት ላልቷል አንድ ስቴፕ ነው የሚያስፈልግ ምንድን ነው ትጉራ እንደዚህ ስታረ ሰንሰለት ይፈጠራል በኋላ ህዝባዊ ወንድ ነው እነሱ እኛን የሚያዩበት እዚህ ላይ ነው የሚያዩበት ምንጽርና ያ ሌላውንም ራሳችንም እናይበት ምንጽር የተለየ ነው መሆንም አለበት አንዳንዱ የኛ ሰው የነሱ በሰጡት ምንጽር እንደው እነሱ የነገሩትን ነው የሚያዩ እኛ ግን አላህ አቅል ሰጥቶናል እድል አጋጠመን ትብርት ቤት እንድንሄድ ሰውነን እንደነሱ እንዴት ነው እኛ ምንድነው እኛ ስለራሳችን ስለሀገራችን ስለቀያችን
ስለከተናችን በሁሉ መልኩ ስናየው ከቆንጆ ከተና ከቆንጆ አየር ከቆንጆ ብዙ ንብረት ያለን ነው። ይህን ሁሉ እርግፍ አድርገን ታክስ ለመንዳት ዋሽንግተን መጣ። ስለዚህ በራሳችን መነጽር ታሪካችንን ማንበብ አለብን። ስንተባበር ነው፣ አንድ ላይ ስንሆን ነው። ኮንትራዲክሽን የለም ማለት አይደለም። ራስና ጥርስም ይጋጫል እንኳን ሰው ነው። ግን ግጭታችን አኽላኒ መሆን አለበት። አቀል ያለው ግባባችን እኩል የሆነ የጠራ መሆን አለበት። እንደምንጠጣ ውሃ እነሱ ስለነገሩን አይደለም። የነሱ ከተማዎች ስትሄድ ሞኒመንቶች ስላለ ኤሪክ ኦፕትማውና ጓደኛው መጻፍ ጻፉ። እስለ ሞኒመንቶች ዘይ ተሰሩ። እነዚህ ሞኒመንቶች ሁሉ የተሰሩ ከፈረንሳይ ሪቮሉሽን በኋላ ገለልስቶ ገዙ ዘርፎ ምን ካደረጉ በኋላ ነው። ግን ሲሰሩት ምናምን እድሜ ልካቸውን በዛ ሌቭል ላይ እንደሚኖሩ ነው የሚያርጉት። ቀደም እኮ መጀመሪያ ላይ አስቀመጥኩ ፓሪስ ውስጥ የምትባለው ከተማ ውስጥ ሁሉም ጫማ አልነበረውም። አፋቸው ይሸት ነበር፣ ጥርሳቸውን አይፍቁም። ወደ ኋላ የቀረ ግማታም ክፍል ነበር። ግለኛ ኢምፖዝ ለማድረግ ይሄ ስትመጣ የመጀመሪያው ማስፈራሪያ አንካራነን ይሄው ተመልከተው አስብ አለበለዚያ እንጨርሳለን ነው ነገሩ። እና ኢምፕሬሽን ልሰጥ እኛ የሆነ አፍሪካ ቴሌቪዥን ማንንም ላይ ፕሮፓጋንዳ አናደርግም። ግን የፎልስ ኢምፕሬሽናቸውን ህዝባችን ላይ የጫኑትን ከነሱ ቅጥረኛ ከሆኑ ክፍሎች ጋር ተያይዞ የሚያደርጉትን ቁልጭ አድርገን ማስቀመጥ። እዚህ ነጥብ ላይ ፕሮፌሰር ግብጽ በአሁኑ ጊዜ ብዙ ጊዜ ብዙ ሰው ስለ ግብጽ ነው የሚያወራው። ግብጽ ከሱዳን ጋር ተባብረ እንዳደረገች ትራምፕ እንደዚህ አለ፣ ስለ ግድቡ፣ ስለ ውሃ ሙላት ብዙ ነገር አለ፣ ስለ ተፋሰስ ብዙ ነገር እየተባለ ነው። ግብጽ ለኢትዮጵያ ጠላት ናት? ልክ ቅድም ምናልባት ጀምረው እንደነበር ለኢትዮጵያ ህዝብ ወይ ለኢትዮጵያ እንደ ሀገር ጠላት የሆነች ሀገር ናት ወይስ ምን እየተካሄደ ነው? ወይስ በማን ግፊት ነው? እሷ ካልሆነች በማን ግፊት ነው የሁሉ ኢትዮጵያ ራሷን እንድትችል በመብራት ኃይል ከዚያም የራሷን ኢኮኖሚ እንዳታሳድግ የሚደረገው ጥረት ለምንድን ነው የሁሉ ሽኩቻ? የሀገሬ ሰው እንደሚለው ያጣ ለማኝ ተሳድቦ ይሄዳል። ይህን ሁሉ ያስቀመጥኩልህ ግብጽ ያለችበትን ሁኔታ ሓለትሃ አንካሳ፣ አንድ አይኗ እውር፣ አንዷ ጆሮዋ የማይሰማ ቅጥረኛ ገዢ መደብ ያላት ሀገር ነች። እቺ ቅጥረኛ ገዢ መደብ ለኢትዮጵያ ጠላት እንዴት ነው የምትሆነው? የራሷ ያረረባት ግብጽ እንደ ህዝብ ወዳጃችን ነው፣ ወንድሞቻችን ናት። ይሄንን የሚያራግቡት ኢትዮጵያ ውስጥ ራሳቸው ሌላ የአንጉል ቅጥረኛ የሆኑ ክፍሎች ናቸው። ኢትዮጵያኖቹን አስማምቶ ኢትዮጵያ ውስጥ ብዙ ነገር ይራገባል። በአንድ በኩል እኔ ካንተ ላይ ያለው ስለዚህ እኔና አንተ ተላይተን መጣላት አለብን ይላል። በዩቲዩብ በምናምን አዛባ የድሮ ታሪክ አምጥቼ አንተ እኔን ትሰድባለህ እኔ ምናምን በዩቲዩብ እንረጫለሁ። ሌላው ደግሞ ስፔሻሊስት የሆነ በዚህ የሚበላ ከዩቲዩብም ግብጽ እንደዚህ አደረገች፣ ግብጽ በዚህ ሸለቆች፣ አይጥ በዚህ መጣ ምናምን ምናምን። እውነተኛውን ሪያሊቲ የሀገራችንን እውነተኛውን ሪያሊቲ ለህዝብ መንገድ አይፈልግም። ለምን ይነግራል? ምንድን ነው እንደዚህ ያደረሰን? ለምን እኛ ፉድ ኤክስፖርቲንግ ካንትሪ ልንሆን አልቻልንም? ኢትዮጵያ ወተር ታወር ኦፍ አፍሪካ ነች፣ ግን በጣም ድሃ ነች፣ ከግብጽም የባሰ። ልጆቻችን በጉድፈቻ ፈረንጆች ገዝተው ምናምን ምናምን ያለቀበት ሀገር ነው።
አረቦች እንደሚሉ ሙገኒ ገምባስ ነች ዘፋኝ ደንቆራ ተገር እህ ማጭ በርበሪያ ሚንስ ነው ግብጽና ኢትዮጵያ ተረብዛ ላይ ቁጭ ብሎ ግብጽና ሱዳን መነጋገር ይችላሉ ምንም አይነት ኮንትራዲክሽን ያላቸው አገሮችም አይደሉም ጥገኛ ስለሆኑ ሁለተኛ oppressed nation ናቸው oppressed looted nation ናቸው ህዝቡን ግን ላለማንቃት ስለሌላ ተስቦ ያወራል ለዚህ ነው ዛሬ ይሄን እንድንነጋገር ያደረግነው ግብጽ ምንድነች መቼ ነው አቋማ ምንድነው በኋላ የነበራት ምንድነው ኢንዲቴልስ የሚናገር ኢትዮጵያዊ ለኢትዮጵያ አትሰማም እኔ ውሃው አጠገብ ምኖር ሰው የኢትዮጵያዊ ለኔ መገለጽ አለበትም አንድ ኤግዛምፕል ሰጣሃለሁ ወያኔ አባይ ላይ ዳም ሰርቷል ትንሽ ዳም 30 ኪሎዋት ኤሌክትሪክ የምታወጣ ያ ዳም ያ ኤሌክትሪሲቲ በዋየር ተገናኝቶ ቀጥታ ትግራይ ይገባል ያ ዋየርን ስትከታተል የነበሩትና ያሉት አሁን በተክላላ ያማራ ከተማዎችና መንደሮች አንዳቸው ኤሌክትሪሲቲ የላቸው ግብጽ ነው የከለከለው እስከ መቀሌ ያደርሳል እስከ ትግራይ ያደርሳል አንድ ያማራ ቀበሌ ግን ወይንም መንደር ኤሌክትሪሲቲ የለም ስለዚህ ለጠየቀኝ ጥያቄ እሄ የውሸት ፕሮፓጋንዳ የኛን ጭንቅላት ወደ ሌላ ቦታ እንድናይ እኛ እንደዚህ ሆነው በቅጥረኛ አስተዳዳሪዎች ስለተዳደሩ አረቦች እንደሚሉት ቤተል ተማ ባት የሌለው አባወራ የሌለው አገር ግብጽም አባት የሌለው አባወራ የሌለው እንደዚህ ኮንትሮል ካላደረጉ ጭንቅላታችንም እንደዛው ኮንትሮል ካላደረጉ ንብረታችን እንደዚህ ካልዘረፉ ይሄ አሁን የሚኖሩት ኖር በራሳቸው በገዢ መደብና በሰራተኛው ክፍልና ኖርማል ህዝቡ እዚህ ምዕራብ አውሮፓና አሜሪካ ውስጥ ሰላም እንዲፈጠርና ግዛዊ ኑሮን በማከላቸው እንዲኖር የተፈቀደው እኛን እየዘረፉ እንደ ሰብሲዲ ስለምንሰጣቸው ከኛ ጋር ተዘርፎ ባይመጣ ኖሮ በነሱ ገዢ መደብና ሌላው የህዝቡ ክፍል ማከል ያለው ኮንትራዲክሽን ይስፋፋ ነበር እኛ ሰብሲዳይዝ እናረጋለን ልጆቻችንን እንገላለን እንሸጣለን ህዝቦቻችንን እናደህያለን ውሃ የላቸው ጤና የላቸው ምን የላቸው አንድ ስለዚህ የሚያወራት ስማ ከረባት የለበሰ ትምህርት ቤት ገባው የሚል ነገረ ፈጅ እነሱ በቱቦ ጭንቅላቱ ውስጥ ያስከትቱና በየዩቱብ ይወጣ ይደለቃል ይሄ አይደለም ለዚህ ነው እኔ እናንተ ወሰነው ግብጽ ምንድነች የሚለውን ይሄን ግብጽ በቃ አቅምም የላትም ህዝቧ ራሱ ተቸግሯል 6 ሚሊዮን ወጣቷ በሱስ ተነድፈዋል አሉ በ2008 እንዳልኩ ቺካጎ ትሪቡን እንደጻፈው 10679 ግብጻዊ ሴትና ወንዶች ዩኒቨርሲቲ የጨረሱ ራሳቸውን ገደሉ እኔ አንድ አመት ነው ምነግር እንግዲህ ለ30 አመት በየአመቱ ይሄንን የሚገሉ ከሆነ እስካሁን ድረስ ራሳቸውን ምን ያህል ታቃለ አብዛኛው የህዝቡ ክፍል ሃይማኖተኛ ነው ክርስቲያንም እስላምም ቢሆን ራስን መግደል حرام ነው እዛ ድረስ ነው ያደረሳቸው ወጣቶቹ በተሰብ መመስረት አልቻሉም መኖር አልቻሉም በአገራቸው ልክ እንደ አገራችን ይሄ ነው የግብጽ ሁኔታ መሐመድ በደዊ በጣም ጥሩ ፕሮፌሰር ታዲያ መፍትሄው ምን መሆን አለበት እኛ እንደዚህ የሚባለውን እየሰማን ነው ሰው ምን ማውራት አለበት ለምሳሌ ብዙ አሁን በአረበኛ ቲቪም ስለተጀመረ ኢትዮጵያ ውስጥ ብዙ ሰዎች ኢትዮጵያን ወክለውም የሚናገሩ አሉ እና የህዝቡ ንቃት ለማስፋት በተለይ በአረበኛ የሚነገረውን ስለማይሰሙ አብዛኞቹ ሰዎች አሁን እየተተረጎመላቸው ነው እና ምን ይመስላል ምን መሆን አለበት መፍትሄው ምንድን ነው
መፍትሄው በእንደኛ አመለካከት ያለው የሆነ አፍሪካ ዲሽ የሆነ አፍሪካ ቴሌቪዥን በመጀመሪያ ደረጃ ቀጠናዊ እና ተራማጅ አመለካከት ያላቸው ሰዎች መምራት አለበት። ህዝብን ለማስተማር፣ ከህዝብ ጋር አብሮ ቆሞን ለማለት፣ ከህዝብ ጋር ለመደራደር ኢንፎርሜሽን ለማለት። አብዛኛው የህዝብ ክፍል ግልጽ ውስጥ የማይረቡ ዝግባ የማይባሉ ጆርናሊስቶች ጋዜጣቸውን ለመሸጥ ሲፈልጉ ልክ እንደ ቦምባ ኢትዮጵያ ውሃውን ዘጋች እያለ ይጽፋል። ሰው ይደነግጥና ውሃ ከሌለ ልሞት ነው የኔና ልጆቼ ይላል። እዚህ ግባ የማይባሉ ግብጾች፣ አጭበርበርባሪዎች፣ ደላሎች፣ ውሸታሞች አሉ። ጋዜጣ ያላቸው፣ ራዲዮ እና ቴሌቪዥን ያላቸው እንዳውም ከኢትዮጵያ በበለጠ ኢትዮጵያ ውስጥ ደግሞ አሁን ተጀመረ እንደዛ አይነት ሁለት የከሰረ ስርዓት እንደዚህ ህዝቡን ያስፈራራል። ህዝብ ግን ወንድማማች ነው። ሰንሰለቱ ስፊ ነው። የስንት ሺህ ዓመታት ሰንሰለት ነው። አብዱናስር እንደሚለው እኛ ሁላችን የናይል ልጆች ነን። ይሄ ማወናበጃ ነው። ቅድም አስቀምጥኩልህ እኮ እዛው ሀገር ውስጥ እዛ ከዛ ዳም ሰርተው ትንሽ ዳም ሰርተው እዛ ለሚኖሩ ሰዎች እንኳን ለትርስቲ ያላቀረበ እና ኃላፊነት አለብን። ይሄ ተራማጅ ኃይል ነኝ የሚል ዓለምን እንደ እንዳለች ማየት የሚችለው ክፍል መናገር አለበት። ወጥቶ ይሄንን ፕሮፓጋንዳ አቁሙ። የኛ ብዙ ችግሮች አሉ። ስለራሳችን እናወራና ይሄን ችግርም ከዛ ጋር አዛምደን ስለራሳችን ስለሆነ ግን ሶስቱም ቅጥረኛ የሆነ አወናባጅ አገር አንድ ኤግዛምፕል ሰጣለሁ። ድሮ ናስራይስት ነበረ፣ ማተሚያ ቤት ነበር፣ ሱቅም ነበራቸው። አሁን ሱቁ አለ እዛ ሸራጥ አልአጥሃር መድቡል የሚባል መጽሐፍ መጨጫ ጥሩ ጥሩ መጽሐፎች እንትን ይላሉ። አላ ገብቼ ሁለት መጽሐፍ ገዛሁኝ። ያኔ ገብቼ ሄድኩኝ። አላ ተመልሼ ለሶስት ቀን በኋላ ምናምን ሌላም ሁለት መጽሐፍ ስገዛ ሰውዬው ኦብዘርቭ አድርጎኛል። አላ በአረብኛ ወንድሜ የምትገዛቸውን መጽሐፎች የድሮ ናቸው፣ ግን ብዙ የድሮዎቹ አሉ። እንዳውም ከነሱ እዚህ ስለ የመን ምናምን ድሮ የተጻፉ ፕሮግሬሲቭ የሆኑ የመኒዝ እና አድርስም ከዛ ነው የገዛሁት። መድቡል ይባላል። ይሄ እንደምታዩ ይውል መክተበት መድቡል ጀደል ሐውለ ተውራ የመንይ የነበረው ንግግር ስለ ሳውዝረን የመን አብዮት ነው። ይህን እነዚህ መጽሐፎችን አታገኛቸውም አሁን። እና ጠየቀኝ። አራ ትልቅ ሰው ነው፣ አንተ ማን ነህ አልኩ። እኔ ይህንን መጽሐፍት ቤትና ማተሚያውን ያቋቋመው ወንድሜ ነው እና አብረን ነው የምንሰራው። እውነትህን ነው አልኩ። በኋላ ያንን ያስቀመጥከውን የድሮውን አብረን ሄደን ታሳየኛለህ፣ ምንም ፈልጋቸው ካሉ ገዛቸዋለሁ፣ አመሰግናለሁ ለዛ። እኔ ግን እንደምረዳው አልኩት ስለማምን። አሁን እዚህ ግብጽ ውስጥ ያለው ሁኔታ በጠቅላላ ከነጋዜጦቹ እንድገመል ወደ ሀላን ሽኑ ነጭ ሳቀና እንድገመል ብቻ አይደለም ማለት እነሱ የሚፈልጉት እናቶቻችንንና እኛን ለመቀረስ የተወለዳችሁት በጭንቅላታችሁ ሳይሆን በሆዳችሁ ነው ከእናታችሁ ወጣችሁ ብሎ ይነግሩናል።
ሰው ሲያምናል አልኩት ያምናል ምን ታረጋለህ ሰው የሚያመዛዝንበት አመለካከት ከሌለው ከሰውነት ወደ እንስሳነት ይቀየራል አይ ቲንክ በጣም ጥሩ ነው ፕሮፌሰር አይ ቲንክ በጣም ቦታው ላይ ነው እቺን ጥቅስ ያመጣሁት ወይም ንግግር አይ ቲንክ በዚሁ በናበቃ ለብዙ ጊዜ ስለያዝነ በጣም ነው ማመሰግነው ተመልካቾቻችን ደግሞ በዛሬ ባደረግነው ስለ ግብጽ የነበረው አስተምሮ ብዙ ነገር እንደተማርን እኔ ለራሴም ተምሬያለሁ ባለሙሉ ተስፋ ነኝ ፕሮፌሰር በጣም ነው ማመሰግነ እስከሚመጣው ፕሮግራም ድረስ ኤንዋይ መልካም ሳምንት እመኝልሃለሁ የተከበራችሁ የሆርን ኦፍ አፍሪካ ቲቪ ተከታታዮች ከፕሮፌሰር መሐመድ ሐሰን ጋር የነበረን ቆይታ እዚህ ላይ ያበቃል እስከሚቀጥለው ጊዜ እስከምንገናኝ ድረስ ሰላም አለይኩም ሰላም